ما شاء الله، دام زقر. الحمد لله خير. ودي بروغرامي نو قطتا مقبو تمهرت عند سلا عيسى عليه السلام ما ننت قطر امست لاينن مسلين تلئكو لبني اسرائيلوش بيتشان دهونه ለእስራኤል ልጆች እንደተላከ ከቅዱስ ቁርአንና ከመጽሐፍ ቅዱስ አይተን እዛ ላይ ነበር አይደል ያቆም ነው። አሚን አሚን። ጀዛክ አላህ ፉአዲ። እንዴት ነው መከታተል አቆማችሁ እንዴ? አዎ ለማለት ትዘገያላችሁ። የኔን ቃል ነው እንዴ የምትጠብቁት? ኸይር፣ ያ ከሆነ ወደ ቁጥር 6 እንገባለን። በስድስተኛ ደረጃ ዛሬ የምንጀምረው አምላካችን አላህ ፍቃዱ ከሆነ በኒ እስራኤሎችን ምን አስተማረ? እስራኤላውያኖችን ምን አስተማራቸው? ተውሂድን ወይንስ ወገኖች እንደሚያምኑት ስላሴን? ስላሴን አስተምሯል ወይስ ተውሂድን ነው ያስተማረው በሚለው ዙሪያ የተወሰኑ ነጥቦችን ኢንሻአላህ እንመለከታለን። ከዛ በኋላ ሰዓት ካለ ቀሪውን ሰዓት የመወያያ ጊዜ እናደርጋለን ማለት ነው። አዑዙ ቢላሂ ሰሚዒ አሊም ሚነ ሸይጣን ረጂም ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ስድስተኛው ነጥባችን ኢሳ አለይሂ ሰላም የተላከበትን ማህበረሰብ በኒ እስራኤሎችን ምንድነው ያስተማራቸው? ተውሂድን አስተምሯል ወይንስ ስላሴን? ለዚህ ጥያቄ አሁንም እንደተለመደው ቅድሚያ የምንሰጠው ለአምላካችን አላህ ቃል ነው። ከጌታችን ከአላህ ቃል እንጀምርና ወደ ክርስቲያኖች መጽሐፍ ደግሞ ገብተን ማስረጃዎችን እንመለከታለን ማለት ነው። ቅዱስ ቁርአን እንደሚያስተምረው ተውሂድ የአላህ ነቢያት ሁሉ ያስተማሩት መሰረታዊ ትምህርት ነው። ነቢያትም የተላኩት በተውሂድ ጉዳይ ላይ ነው። ጌታ አላህ ሲናገር بسورة النحل مأراف أسرى سدست قطر سلاسة سدست لي مأراف أسرى سدست قطر سلاسة سدست لي ولقد بعثنا في كل أمة الرسولة برقة بيه هزبه الله ملك تنيوش اللي كان علنا يميلو أملاكة جن الله أن ذهن ملك تنيوش سلكاتشو لمن علماء اندهو ندم وسيقل أن يعبد الله اللهم ببتشن ينتقزو ከሱጭ ያለ አምልኮ በጠቅላላ ጣዖት ይባላልና ወጅተኒ ቡጣጉት ጣዖታትንም እንደዚሁ ደሞ ከማምለክ ራቁ በማለት ነቢያትን ሁሉ እንዲያስተምሩ ለከናል ነው የሚለው። ሁሉም ነቢያቶች የተጣሩት ወደ ተውሂድ ነው። ተውሂድ ማለት በሙስሊሞች እምነት ኢፍራዱሁ ሱብሃነሁ ወተዓላ ቢማ ለሁ ሚን ሩቡቢየቲ ወኡሉሂየቲ ወልአስማኢ ወሲፋት ወይም ደሞ አለል አኸስ ኢፍራዱላሂ ሱብሃነሁ ወተዓላ ቢልዒባዳ። ተውሂድ በአረብኛ ቋንቋ ቀጥታ የቃሉ ፍቺ ጃዕሉ ሸይእን ዋሂደን አንድን ነገር መነጠል ለብቻው አንድ ማድረግ ተውሂድ ሲባል፣ ሃይማኖታዊ ፍቺው ደግሞ ያው ከአላህ ጋራ የሚገናኝ ስለሆነ አምላካችን አላህን በጌትነት ስልጣኑ እንዲሁም ደግሞ በመመለኩና ለሱ ባሉት ውብ ስሞችና መልካም ባህሪያቶች ከፍጡራኑ ጋር ሳናመሳስለው እሱኑ ለየት ማድረግ መነጠል ተውሂድ ይባላል። የአላህ ነቢያቶች ሁሉ ሲያስተምሩ ይሄንን ተውሂድ አስተምረዋል። ቀድሞውንም የሰው ልጅ በዚህ ምድር ላይ የተፈጠረው በኤደን ገነት ውስጥ ሆኖ እንደፈለገ በልቶና ጠጥቶ ለክ እንደ እንስሳዊ ህይወት ዘላለም እንዲኖር ሳይሆን የአላህን ህግ ጠብቆ አላህ ጌታው መሆኑን አምኖ አላህ በመደበለት የህይወት ዘመኑ ሁሉ አላህን ሊያመልከው ቁርአን ወማ ኸለቅቱል ጂን ወልኢንሰ ኢላ ሊያዕቡዱን ሰዎችንም ሆነ አጋንንቶችን የፈጠርኳቸው እኔን ሊያመልኩኝ እንጂ ለሌላ ዓላማ አይደለም ብሎ እንዳስተማረው ማለት ነው። ይሄ ደግሞ ትልቁ ፈተና ነው። ሁላችንም የተፈተነበት ትልቁ ፈተና ይሄ ነው። هو الذي خلق الموت والحياة ليبلوكم أيكم أحسن عملا إلى እርሱ አላህ ብሎ ማለት ሞትና ህይወትን በእናንተ ውስጥ የፈጠረው የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ሊፈተናችሁ ነው ተብሏል። ከምንፈተንባቸው ሁሉ ትልቁ ፈተና በህይወት ዘመናችን አንድ አላህን በብቸኝነት ማምለክና አለማምለክ የሚለው ነው።
ነቢያትም ሲላኩ ይሄን ተውሂድ አስተምረዋል። አን ይዕቡዱላህ አላህን በብቸኝነት ተገዙ። ከዛ በኋላ ወጅተኒቡ ጣዖት ከሱ ውጭ ያለ አምልኮ ሁሉ ጣዖት ነውና ጣዖታትን ራቁ። ተውሂድ እንዲስተካከል ሁለት ነገሮች አሉ ማለት ነው። እዚህ ጋር ሁለት ነገሮች ተያይዘው ይቀርባሉ። አንደኛ አልኩፍሩ ቢጣዖት በጣዖት መካድ ነው። ሁለተኛ ደግሞ ወልኢማኑ ቢላሂ ዐዘ ወጀል በአላህ ማመን ነው። እነዚህ ሁለት ነገሮች የሚነጣጠሉ አይደለም። ጣዖት ማለት እስኪ ምን ማለት ነው? ወንድሞችና እህቶች ጻፉልኝ እስኪ። ጣዖት ማለት ምን ማለት ነው? ድንጋይ። እሺ፣ ሌላስ? ማምለኪያ ሰፈራ፣ ማምለኪያ ሰፈር ከአላህ ውጪ መገዛት፣ መሳል፣ ሰይጣን፣ ታቦት፣ በሰው ሰራሽ፣ ከአንድ በላይ አምላክ አለ ማለት ነው ጣዖት ማለት። ኦኬ። አንዳንዶቻችሁ የተወሰነውን ፓርሻል የሆነውን ሐቅ አግኝታችሁታል፣ ሌሎቻችሁ ደግሞ ተሳስታችሁበታል። ከአንድ በላይ አምላክ አለ ማለት አይደለም ጣዖት ማለት። ጣዖት ማለት ኩሉ ማ ተጃወዘ ቢህ ለዓብዱ ሐዳ፣ ማንኛውም የአላህ ባሪያ ወሰንና ድንበር ያለፈበት ነገር በጠቅላላ ጣዖት ተብሎ ይጠራል። የአላህን አንድነት አምኖ እንኳን አምላክ አንድ ነው ከአንድ በላይ የለም ብሎ እንኳ ግን አምልኮትን ለሌሎች አምላክ አይደሉም ላላቸው ነገሮች ቢሰጥ ተግባሩ ጣዖት አምልኮ ይባላል። ጣዖት አምልኮ በድንጋይ፣ በእንጨት፣ በተቀረጹ ነገሮች ላይ አይደለም የሚገደበው። ሕይወት ባላቸውም ነገሮች ላይ ለአንዱ አምላክ ለአላህ የሚገባውን የአምልኮ መብት አሳልፎ ለፍጡራን የሚሰጥ ከሆነ ይሄ ግለሰብ ጣዖት አምላኪ ይባላል። ያ የሚመለከው ነገር ጣዖት ባይሆንም ማለት ነው። ሰው ሊሆን ይችላል፣ ነብይ ሊሆን ይችላል፣ ልክ ኢየሱስን እንደሚያመልኩት ማለት ነው። መልአክ ሊሆን ይችላል፣ ጂኒዎች ሊሆኑ ይችላሉ፣ ከዛም ውጪ ሌሎች ፍጡሮች ሊሆኑ ይችላሉ። አምልኮቱ ግን ከፈጣሪ ውጪ ለሌላ አካል ተላልፎ ከተሰጠ ባሪያ ወሰን ካለፈበት ተግባሩ ምን ይባላል? ጣዖት ይባላል። የጣዖት አይነቶች እጅግ ብዙ ናቸው። ነገር ግን በዋነኛነት ጠቅለል ለማድረግ ወይ ብዙ ጊዜ በሰው ህይወት ውስጥ የሚከሰቱትን ለመግለጽ በአምስት ይጠቃለላሉ። ዋና ዋናዎቹ በአምስት ይጠቃለላሉ። ከዛ ውስጥ የመጀመሪያው ጣዖት አንዱና ቀንደኛው ሰይጣን ነው። ሰዎችን ሁሉ ወደ ራሱ አምልኮ የሚጠራ የሚያሳስት የመጀመሪያው ጣዖት ኢብሊስ ላዕነቱላሂ አለይህ፣ የአላህ ቁጣ በሱ ላይ ይሁን። አንደኛው ጣዖት እሱ ነው። ሁለተኛው ደግሞ መን ደዐ ናሰ ኢላ ዒባደቲ ነፍሲሂ፣ ሰዎችን ሁሉ ኑ እኔን አምልኩ በማለት ወደ ራሱ አምልኮ የሚጠራ ልክ እንደ ፊርዓውን ማ ዓሊምቱ ለኩም ሚን ኢላሂን ገይሪ አላለም፣ ከእኔ ውጭ ሌላን አምላክ አላውቅላችሁም ብሎ እንዳስተማረው ማለት ነው። ሶስተኛ ደግሞ ወመን ዑቢደ ወሁወ ራድ፣ ሲመለክ ባይጠራ እንኳ ደስታ የሚሰማው ከሆነ ሲመለክ ደስታ የሚሰማው ከሆነ ይሄም ጣዖት ተብሎ ይጠራል። አራተኛ መን ይደዓ ዒልመል ገይብ፣ የሩቅን እውቀት አውቃለህ ብሎ የሚሞግት ፊውቸሪቲ በኔ እጅን ያለው ወደፊት ምን ሊከሰት እንደሚችል ክስተቱ ከመፈጸሙ በፊት አስቀድሜ አውቃለሁ ብሎ የሚያምን ከሆነ ጣዖት ይባላል። አምስተኛ ወመን ሐከመ ቢገይሪ ማ አንዘለላሁ ዐዘ ወጀል፣ አላህ ባወረደው ህግና ሸሪዓ መፍረድ እየቻለ የአላህን ህግ ወደ ጎን ጥሎ ነገር ግን በራሱ ህግና ድንጋጌ በሰው ስርዓት የሚፈርድ የሚዳኝ ከሆነ ጣዖት ተብሎ ይጠራል ማለት ነው። እና ወደ ነጥባችን እንምጣ። ነቢያት ሁሉ ከእንደዚህ አይነት የጣዖት አምልኮ ህዝቦቻቸውን ሊያስጠነቅቁ ተልከዋል። ይሄ የነቢዩ ሙሐመድ አለይሂ ሰላቱ ወሰላም ትምህርት ብቻ ሳይሆን ቀደምት ነቢያትም ሲጋሯቸው የነበረው ነው። ይሄው ሐሳብ በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ተደግሟል። በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ
وما أرسلنا من قبلك من رسول كانت بفيت كملكتنيا عندنا ملاكنا ملال جيتاتنا ملاكاتنا الله من بنادر قلتنجي لذا ملكتنيا إلا نوحي إليه ودزي ملكتنيا رأي بنوردلت ملكت بالناس تلالفلت إنجي عند ملاكنا ويلم يامي متلالفلت ملكت من دنو أنه لا إله إلا أنا فاعبدون إنه كأني بستكر بأونت من ملك أملاك يلمنا أنين ببتشن ينت تجزين بمالت رأي يمن ناس تلالفلت بيهون إنجي كزيه رأي كزيه ملك توجي ليلات إزاز يتستو عند ملك تنيا يلمن هلوم سيستمرو ينبرو إهننو توحيد نونو كالله بستكر من ملك يلم السن ببتشن ينت تجزونو عندنا منا يتوسن نبياتوچن ان ملكتاچو كتباله لمثالي بمذر لاي لمجمرا غزي رسول هونو ويم ملكتنيا هونو يتلاكو نوح عليه السلام ان ملكتو نوح عليه السلام حزبوچن سيطرا سورة الاعراف قطر 59 سورة الاعراف مقراف 7 قطر 59 لاي من يلال لقد ارسلنا نوحا الى قومه برغتم نوحن ود حزبوچو لاكنو يلال جيتاچن الله لكوتال فقال كذا مالاچو يا قوم اعبدوا الله حزبوچي هوي اللهم ببچنينت تگزوت ما لكم من اله غيره كسوچي لنانته ليلا يميملك املاك يلاچوهم اني اخاف عليكم عذاب يوم عظيم يتالقون كنقطات بنانته لاي سغالو افرالاچوهلهنا ይሄንን ጌታ ብቻ ፍሩ ብሎ ኑህ አለይሂ ሰላም ህዝቦቹን ወደ አላህ አምልኮ ተጣራ ማለት ነው። ሁድ አለይሂ ሰላምም እንደዚሁ በዚሁ ሱራ ቁጥር 65 ላይ ወኢላ አድን አኻሁም ሁዳ ወደ አድ ህዝቦችም ወንድማቸውን ሁድን ላክ ነው። قال يا قوم اعبدوا الله ህዝቦቼ ሆይ አላህን በብቸኝነት ተገዙት ما لكم من اله غيره كسوچ ለእናንተ የሚመለክ የሆነ አምላክ የላችሁም افلا تتقون ጌታችሁን አትፈሩም አትጠነቀቁም እንዴ በማለት ህዝቦቹን ይገስጻቸዋል ማለት ነው። ከዚህው ሱራ ሳንወጣ አሁንም ነብዩላህ ሳሊህ አለይሂ ሰላም 73ኛው አንቀጽ ላይ ምን ይላል ወኢላ ሰሙድ አኻሁም ሳሊህ ወደ ሰሙድ ህዝቦችም ወንድማቸውን ሳሊህን ላክ ነው። قال يا قوم اعبدوا الله ህዝቦቼ ሆይ አላህን በብቸኝነት ተገዙት ما لكم من اله غيره كسوچي ليلا يميملك املاك يلاچوهم قد جاءتكم بينه من ربكم كجيتاچو زند يهونهچ ماسرجا برغط يهو متتلاچوالچ يني نبيينتن لماسايت كاسفلهغه هذه ناقه الله لكم ايه يهيچي الله گمل ستهون لنانته گن نبي لمهونه ملكتنا تامرنچ فذروها تاكل في ارض الله بالله مدر بسفيو تمگب اندات نكوات ولا تمسوها بسوء بمطفو من دات وغوات فياخذكم عذاب اليم اسمامي يهون قطات ياغنياچو عليزاچو هل بمالت ود توحيد طري ادرغوال مالتنو اتقالاي نبيات يهننو تمهرت استمروال يمريم لج عيسى عليه السلام بيهونم اسوم كنزيه قدمت نبياتوچ يميلي ايدلم እሱም ያስተማረው ያአላህን ብቻኛ ጌትነት ነው። ካአላህ ውጪ ጌታና አምላክ ስለሌለ የተላከበት ማህበረሰብ እስራኤላውያኖች አላህን በብቻኝነት እንዲያመልኩ እንዲገዙ ነው የተላከው። በተለይ ይሄ ትምህርት በቅዱስ ቁርአን ውስጥ ወደ 6 ቦታዎች ላይ ነው የመጣው። ከነዚህ መካከል ሱረቱ አሊ ዒምራን ምዕራፍ 3 ቁጥር 51 ሱረቱ አሊ ዒምራን ምዕራፍ 3 ቁጥር 51 ሱረቱል ማኢዳ ሱረቱል ማኢዳ ምዕራፍ 5 ቁጥር 72 እንደዚሁም ደግሞ እዛው ሱረቱል ማኢዳ ምዕራፍ 5 ቁጥር 117 ሱረቱ መርየም ሱረቱ መርየም ምዕራፍ 19 ቁጥር 36 ሱረቱ ዙኽሩፍ ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 64 በእነዚህ ቦታዎች ላይ ተመሳሳይ የሆነ ቃል እናገኛለን። ከአምስቱ አንዱን ለማንበብ ያክል የሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ مقراف 5 قطر 72 لأي من إلال قتاتنا الله لقد كفر الذين قالوا إن الله هو المسيح ابن مريم الله مالت راسو يا مريم لج المسيح عيسى نويالو سووش برغت كادو كمسمر وطويلة وقال المسيح
المسيح جن بوقت من بلواتشو نبر يا بني إسرائيل أن أنت يا إسرائيل لجوت يا يعقوب زريوتشوي اعبدوا الله ربي وربكم الله جيتاي ناجيتاتشو سيهون السم ببتشن نتجازوت أملكوت ولو دعوة درجة إنه من يشرك بالله إنه بالله لا إله إلا أنا كال جيتا بمدرج يم يجرا كالليلة راسو عيسى نميهم ما نينيونم بالله لا يم يجرا كال فقد حرم الله عليه الجنة الله بزي سولاي جنة إرما درجو بتال زنت على ما جنياتنا يا لتوبت يا لنصحة كموت مالتنا ومأواه النار منور يوم ساتنج وما للظالمين من أنصار لندزي هينة بدلين يوشم كردات يلا تشوم ملا كردات يلا تشوم عيسى إهن انت مهر تستمروال كأند الله تشي يمي ملك ليلا اند ليلا مالتنو إيه أتكالي ينبيات مهرتنو عيسى يستمرو توحيد النوم مالتنو سلاسين على استمر ويسون فتارينت يسون الله النت على الجلزة إهن كتردن كقدس قرآن وده مصحف قدس استجابتن دمو إهن نو حساب مدقفو تكسوش كما يتحجن بفيت يو ازيلا يمين نسا عند تياكي الله يان تياكي اندن نستنا قدر اسفل لغال كذي بفيت يو بزوغ زي تمن لسوال جن وند موچن ناهتو چندهو مادا ديس كريستيان وغنوش برو ما چل لاي سلم بيمتو قدائيو بين نسا عدس لمتو سووش يو نتبون ابديت اند مادرق سلوهونا من نسا تالبت من دن نوسم أملاكاتنا الله بهلو النوم بأملاك النتوم ببهريوم ما عندقيتانو بلن يمننا منو إنيا مسلموش الله جن راسون سيقلت بكدس قرانو لأي إنيا إنيا يالا يمننا قرو نقر بتوسن عندو بمتانو تنش قرأي قباتش وغنو تنورالو لمن إنيا يميلو انقال تتكمه بزيها عند النتوست سوست النت كليل لبت بأكالنا باسم سوست بلو اندميا منو سلاسي أملاكيوش سلاسي النت كليل لبت لمن دنو الله إنيا بلو يتناقرو بلو تياكي ينسالو ግን ይሄ ነጥብ ግራ ያላችሁ አላችሁ እንደው እስከዛሬ ጉዳዩ ግራ የገባችሁ አላችሁ ካላችሁ አራት አራት ጻፉ እስኪ አላህኛ ማለቱ አንድነቱን እንደው ይቃወማል የሚል አስተሳሰብ ተፈጥሮባችሁ ያውቃል እስከዛሬ ድረስ አልহামዱሊላህ ማንንም የለም ማለት ነው ስለዚህ ነጥብ ወለለፈው ዝምብዬ አው ብዙ ጊዜ የተመለሰ ነው ወገኖቻችን ጥያቄውን ሲያነሱት ስለነበር ከዚህ በፊትም ያው በሰፊው ስለተዳሰሰ ምናልባት አዳዲሶች ሲገቡ አፕዴት አደርጋቸዋለሁ ብዬ ነው እና ምንድነው አምላካችን አላህ ስለራሱ እኛ ብሎ መናገሩ እኛ ሙስሊሞች ስለአላህ ያለንን የአንድነት እምነት ሊሸረሽረው አይችልም ትልቁ ቁም ነገር የቋንቋ ጉዳይ ነው የቋንቋ ጉዳይ ነው በአረብኛ ቋንቋ ማለት ነው ኢና ወይም እኛ የሚለው ቃል ተናጋሪው አካል አንድ ሆኖ ይያለ ተናጋሪው አካል አንድ ሆኖ ይያለ ነገር ግን ክብሩን ሃያለነቱን ለመግለጽ ፈልጎ ራሱን በብዙ ቁጥር ሲያሜ ወይም በእኛነት መጠቀም ይችላል ይሄ ኢጥላቁል ጀምዕ አለል ሙፍረድ ተብሎ ይጠራል ነጠላ ለሆነ አካል የብዙ ቁጥር ሲያሜ ወይም እኛነትን ማላበስ ይባላል ወይንም ደግሞ ሌላኛው ትርጓሜው ተናጋሪው አካል ከሌሎች ጋራ አብሮ መስራቱን ከሌሎች ጋራ አንድ ድርጊት መፈጸሙን ለመግለጽ በእኛነት የሚጠቀመው ሁላችንም የምናውቀው ማለት ነው። ለምሳሌ በዚህ በኢንተርፌስ ሩም ውስጥ ሩሙ አንድ ሩም ነው ሁለት ሩም አይደለም ግን 223 ምን ሆን ወንድሞችና ወገኖች አለን አይደለም? እና እኛ በዚህ ሩም ውስጥ ነን ብዬ እናንተን ወክዬ ስናገር እኛ የሚለው አነጋገሬ አቡ ሃይደር አንድ ሆኖ ይያለ እኛ ማለቱን ሳይሆንም ያሳየው አጠቃላይ የሩሙን ህዝብ በጠቅላላ መወከሉን የሚገልጽ ነው አምላካችን አላህ ስለራሱ ሲናገር እኛ ማለቱ ካንድነቱ ጋር በፍጹም ሊጋጭ አይችልም የሚጋጭም የሚመስል ነገር የለም ምክንያቱም አንድ በቅዱስ ቁርአን ውስጥ ስለራሱ አንድነት በሰፊው አስተምሮናል እኔ አንድ ነኝ በማለት ቀጥታ በሆነ ቋንቋ በቁርአን ውስጥ ስንት ቦታ ተናግሯል ከዚህ በፊት አስተምራችኋለሁ ስንት ጊዜ ተናግሯል ሰው ጠፋ እንዴ ምን ነው ያ جماعه ትዝብት ውስጥ ልከታችሁ ነው ወይስ ልትከቱኝ ነው
آسيا حلوة بتأمن تكتلش نو عم مستيالش ويسان نساتشو ويدا مو أسبلتاتشو صافونجي كصافاتشو أيكر ويقول هيا هولت بوتا اللي بيه بقدس قرآن است نقرياتشو اللو أملاكاتشن الله سل راسو سينناقر ቀጥታ በሆነ ቋንቋ አንድነቱን ዋሂድ ወይም አሃድ በሚለው ለፍዝ ብቻ 22 ቦታ ተጠቅመዋል ብዬ 22ቱንም አንቀጽ በወቅቱ ነግሬያቸው ነበር እና እንዴት እንደዘነጋችሁት እኔ እንጃ ወይስ ማስታወሻችሁን ወደ ኋላ መለስ ብላችሁ አታጠኑትም አላኩል ያህል አንደኛ 22 ቦታዎች ላይ አንድነቱን ጌታችን አላህ ይናገራል قل هو الله احد الى لمثاله بل ارسو الله አንድና ብቸኛ ነው ይላል ዋን ኤንድ ኦንሊ አንድ ነው ወኢላሁኩም ኢላሁ ዋሂድ አምላካችሁ አላህ አንድ አምላክ ብቻ ነው ነው የሚለው ወሁወል ዋሂዱል ቀሃር እሱ አንድና አሸናፊ የሆነ ጌታ ነው ይላል እና ይሄንን በተመለከተ ወደ 23 የሚደርሱ ቁርአናዊ ማረጋገጫዎች አሉ አንደኛው ማስረጃችን ይሄ ነው ስለዚህ ጌታችን አላህ ስለ ራሱ ሲናገር እኔ አንድ ነኝ ብሎ ከተናገረና ካስተማረ እኛ ብሎ በመናገሩ እኛነቱ ሁለት ወይ ሶስት ይሆናል የሚል ትርጓሜ ያሰጣዋል እንዴ እውነት የሚያሰጣው እንኳን ከሆነ ከራሱ ጋራ መጋጨት የሚል ትርጓሜ ነው ምን ሰጠውኛ ደሞ በሌላ ስፍራ አንድ ነኝ ብሎ ያስተማረ እዚህ ቦታ ላይ ደሞ ከአንድ በላይ ነኝ ብሎ እንዴት ይገልጻል የሚል ጥያቄ ነው የሚነሳው ነገር ግን ይህ እኛነት ከክብር ጋር የተያዘ ከሃያልነት ጋር የተያዘ እንጂ ከቁጥር ጋር የተያዘ አይደለም ለዚህም አንዱ ማስረጃችን ይሄው አንድ ነኝ ብሏል ሁለተኛ ደግሞ የምንሰጣቸው ምላሽ ምንድነው አምላካችን አላህ ከአንድ በላይ ሁለት ወይ ሶስት ነው ብለን እንዳናምን ሁለትነትንም ሶስትነትንም በቅዱስ ቁርአን ውስጥ ሲቃወም እናያለን ሁለት ለሚለው አመለካከት سورة النحل لاي وقال الله لا تتخذوا إلهين اثنين اللهم لا هلت أملاكوچن أدرغاچو أتيازو إنما هو إله واحد إرسو عند أملاك بچانو بلو هلت يوشن يقومال ሶስት ለሚሉት ደግሞ بسورة النساء مقراف 471 ደኛው አንቀጽ ላይ ولا تقولوا ثلاثة ሶስት ናቸው አትበሉ ይላል እንግሊዝኛውን ትርጉም ካያችሁ and don't say trinity ነው የሚለው ሶስት ናቸው ብላችሁም አትመኑ ናቸው ተብሎ የሚጠራ አምላክ የለም መጀመሪያ ስለዚህ ጌታችን አላህ ሁለትዮሽን ሶስትዮሽን የሚቃወም ከሆነ እንዴት በእኛነቱ ከአንድ በላይ ይሆናል ብለን እናስባለን ሱረቱ ኒሳ 171 ብያለሁ እና ወደ ሰባት አይነት መንገዶችን ከዚህ በፊት ያወሰጠቻችሁ ነበር አሁን ሰባቱን መዘርዘር አስፈልጊ አይሆንም ዋናው ነገር ቁም ነገሩ ጌታችን አላህ እኛ ማለቱ ከአንድነቱ ጋር እንደማይጋጭ እንድታውቁ ፈልጌ ነው በግድ ደግሞ ተጠምዝዞ እኛ ብሏልና እሱ እኛ እስካለ ድረስ እኛ ምናውቀው የብዙ ቁጥር ሲያሜ ነውና እኛ ማለት ከአንድ በላይን ያሳያል ካሉ እንግዲያውስ ስንት ብለን ደግሞ መጠየቅ የኛ ድርሻ ነው አሚሆነው ምክንያቱም ጥቅሱ ላይ የተገደበ ነገር የለም እኛ ነው አይደል ያለው ስለዚህ እኛ ካለ ስንት ልትሉት ነው? 3 ብቻ የምትመርጡበት ምክንያት ምንድነው? 13ስ መሆን አይችልም? በእኛነት ውስጥ 3 ብቻ ነው ያለው? 23 43 መሆን አይችልም? ለምንድነው 3 ብቻ የሚመረጠው? እንግዲያውስ የት ይደግፋቸዋል ብለንም በተራችን እንጠይቃለና ጉዳዩ ሲታይ እኛ ማለት እንግዲያውስ ተርሙ ፕሉራል እንጂ ስላሴን ወይም ደግሞ 3ዮሽን ገላጭ ካልሆነ ለዚህ ፕሉራል ለሆነ ተርም ደግሞ ሌላ አንቀጽ ነው መፈለግ ያለብን እሚገድበው አንቀጽ መፈለግ አለበና ታዳ ሰውየው በእንግሊዝኛ ቋንቋ እንኳን ሲጠራው አንድን ልጅ ማለት ነው ማን ብሎ ነው የሚጠራው እ አንድን ሰው ለመጥራት ሲፈልግ ማን ብሎ ይጠራዋል ዩ እሺ ኢክራም አንድን ሰው ስትጠሪ ዩ ብለሽ ጠራሽው አምስት ሰው ስትጠሪስ ማን ብለሽ ጠሪያለሽ ስጠራያቸው ዘይ ብለሽ ተጠራያቸዋለሽ ዩ ነው አይደል ሶ ዋዝ ዘ ሚኒንግ ኦፍ ዩ ታዳ ዩ የሚለው እዚህ ጋር ትርጉሙ ምንድነው አንተ ነው ወይስ እናንተ ነው እዚህ ጋር የሚወሰነው እንደ ተናጋሪው ነው ተናጋሪው ሊጠራ በፈለገው መልክ ነው እኛነትን የተጠቀመው ጌታችን አላህ ከሆነ
እኛ በሚለው ተርም ወይም ወርድ ምን ፈልነው ከዛ ውጪ ሁለትነትን ወይ ሶስትነትን አይደለም ገባችሁ በዚህ መልኩ መረዳት ይቻላል ይሄን ደሞ ያው ከራሳቸው ባይብልም በድንግዝግዙ ማሳየት ይቻላል ለምሳሌ ዘጸአት 32 40 ላይ እንታነግረው ኦሪት ዘጸአት 32 ከአንድ እስከ 4 እና ኦሪት ዘጸአት ወደዛ ተገበል 32 ከአንድ እስከ 4 ላይ ሙሴ ለባርባ ቀን ቀጠሮ በሲና ተራራ ላይ ባለበት ሰዓት ጌታውን አላህን ያናገረ ይያለ እስራኤሎች ዘግይቶባቸው ነበር እና በወቅቱ መጽሐፍ ቅዱስ እንደሚያስተምራቸው ወደ አሮን ተሰብስበው ምን ብለው ነው የተናገሩት ይህ ከግብጽ ምድር ያወጣን ሰው ሙሴ ምን እንደሆነ አናውቅምና ተነስተህ በፊታችን የሚሄዱ አማልክት ስራልን ያሉት የዛኔ ምን አላቸው አሮን በሚስቶቻችሁ በሴት ልጆቻችሁ በልጆቻችሁም ጆሮ ያሉትን የወርቅ ቀለበቶች ሰብራችሁ አምጡልኝ አላቸው አሁን አዳምጡ እዚህ ጋር ህዝቡም ሁሉ በጆሮቻቸው ያሉትን የወርቅ ቀለበቶች ሰብረው ወደ አሮን አመጡለት ከጃቸውም ተቀብሎ በመቅረጫ ቀረጸው ይላል ኢማጂን አሁን ቀረጸው ቀረጻቸው ሳይሆን ከጃቸውም ተቀብሎ በመቅረጫ ቀረጸው ስለዚህ ስንት ወይፈን እየሰራላቸው ነው አንድ ነው ወይስ ካንድ በላይ አንድ ወይፈን ነው የሚሰራላቸው ከጃቸው ተቀብሎ በመቅረጫ ቀረጸው ነው የሚለው ቀረጻቸው አይልም ቀጥሎስ ቀልጦ የተሰራ ጥጃም አደረገው ይላል እንደገና አደረጋቸው ሳይሆን ቀልጦ የተሰራ ጥጃም አደረገው ስንት ነው የተሰራው አንድ ነው የተሰራው ታዳ የተሰራው ጥጃ ወይ ወይፈን አንድ ሆኖ ይያለ መጨረሻ ላይ ምን ብሎ ተናገራቸው ባይብሉ እንደሚናገረው እርሱም ይላል አሮን ከሰራው በኋላ እስራኤል ሆይ እነዚህ ከግብጽ ምድር ያወጡ አማልክትህ ናቸው እነዚህ ከግብጽ ምድር ያወጡ አማልክትህ ናቸው አላቸው እነዚህ ዋታርዘይ እነዚህ የተባሉት እነማን ናቸው ማርያም ማይክ ፈልገሽ ነው እጅ ያወጣሹ እሺ እነዚህ የተባሉት እነማን ናቸው አሁን የኛ ጥያቄ እነዚህ የተባሉት ጥጆቹ ወይ ወይፈኖቹ እንዳንባል አንድ ጥጃ ነው ኦኬ ለተጠብቀኝ ነው ጀዛኪላ አላህ ይጠብቅሽ والله خير حافظا وهو ارحم الراحمين الله ከሁሉ በላይ የተሻለ ጠባቂ ነው ለባሮቹም ሩህሩህና አዛኝ ጌታ ነው ይላል ሶ አሁን የኛ ጥያቄ እነዚህ የሚለው በራሱ ምንን ያሳያል ምክንያቱም ወገኖቻችን ዘፍጥረት 1:26 ነው ብዙ ጊዜ የሚጠቅሱት እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር እግዚአብሔርም አለ ሲል አንድነቱን ያሳያል ይላሉ አለ አሉ አላለምና ሰውን በመልካችን እንደ ምሳሌያችን ሲል ግን በመልክ ያላለም እንደ ምሳሌ ያላለም መልካችንና ምሳሌያችን ስላለ ደግሞ ሶስትነቱን ያሳያል አንድም ሶስት ምንለው ከዚህ ተነስተን ነው ይላሉ ታዳ በመልካችን ማለት ተርሙ ከአንድ በላይ ከሆነ ለምን ሶስት ላይ አቆማችሁት ሰባት ብታረጉትስ ምንድነው ችግሩ ሶስት ሚሊዮን ከታ ገኛችሁት ነው አሁን እዚህ ጋር እንደው ይጠየቅ ቢባል ሁለተኛ ደግሞ እኛነት ለምን እዚህ ቦታ ላይ ታዳ ተጠቀመው ለአንድ ወይፈን ከዚህ አንግልስ እንዴት ታይታላችሁ እና ጌታችን አላህ በቅዱስ ቃሉ ስለራሱ እኛ ቢል ኃያልነቱን እየገለጸ ነው ደግሞ ሙኮ እኛ ሚለውን ቃል በቅዱስ ቁርአን ውስጥ አንድም ቦታ ስለ አምልኮ በሚናገር አንቀጽ ላይ አይጠቀምበትም አምልኮ አምልኮ ቦታ ላይ እኔነትን ነው የሚጠቀመው እኔን በብቻ ተገዙኝ እኔን በብቻ አምልኩኝ ነው የሚለው እኛነትን የሚጠቀምባቸው የቅዱስ ቁርአን አንቀጾች በጠቅላላ ምን ላይ ነው ያሉት እኛነትን የሚጠቀምባቸው ሁለት አንቀጾች ላይ ነው ያሉት ለባሮቹ የሰራውን ስራ ያደረገውን ድርጊት ኃያልነቱን የሚገልጽበት ቦታ ላይ ሰጠናችሁ ፈጠርናችሁ አደረግንላችሁ አወረድንላችሁ አጣቀምንላችሁ ላክንላችሁ ሰራንላችሁ ያለ ለባሮቹ ያለውን ውለታ በሚገልጽበት ቦታ ላይ ነው ይሄ ደግሞ ኃያልነቱን ክብርን ካልሆነ በስተቀር እንዴት ብዛትን ያሳያል ታዳ ብዛትን የሚያሳይ ከሆነ እንደው ለናሙና አንድ ቦታ እንኳን ስገዱልን ጾሙልን አምልኩን ተገዙን ብሎ እንኳን ለምን አልተናገረም ግን ያለም እነዚህ ቦታዎች ላይ ግን ተገዙኝ ስገዱልኝ እኔን ብቻ
እያለ ነው የሚናገረው። ፍሩኝ፣ ተጠንቀቁኝ እያለ እና ይህንን ከተረዳን ስለዚህ ዒሳ ተውሂድን አስተምሯል፣ ስላሴን አላስተማረም ነው። አጠር ላድርገው ብዬ ነው። እና ይህንን እንዲሁ ካስተማርን ወደ መጽሐፍ ቅዱስ ደግሞ ስንመጣ በመጽሐፍ ቅዱስም ላይ ቢሆን የአምላክን አንድነት አስተምሯል። ለምሳሌ ከነዚህ መካከል አንዱ በማርቆስ ወንጌል የሚገኘው ነው። ማርቆስ ወንጌል ምዕራፍ 12 ከቁጥር 29 እስከ 32 ባለው ላይ እንዲህ ይላል። ከጻፎችም አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናችዩት ናት ብሎ ጠየቀው ይላል። ከትእዛዛት ሁሉ ፊተኛይቱ ቀዳሚው ትእዛዝ ምን ብሎ መለሰለት ኢየሱስ? ኢየሱስም እንዲህ አለው፣ ከትእዛዛቱ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለ። ጌታ አምላካችሁ ሳይሆን ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹምም ሐሳብህ፣ በፍጹምም ኃይልህ ጌታ አምላክህን ውደድ የምትል ናት ይላል። ፊተኛይቱ ትእዛዝ ይህች ነች፣ ከዚች የምትበልጥ የለችም ነው። ከሁሉ ቀዳሚው ትእዛዝ አንድ። ታዲያ ማን ነው ይሄ አንድ? ይሄ አንድ ማን ነው? እግዚአብሔር ነው ወይስ ኢየሱስ? ይሄ የሙስሊሞች ጥያቄ ይሆናል ማለት ነው። አንድ ከሆነ ሁለተኛ ዮሐንስ ወንጌል 17:3 ላይ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት ይላል። በ1980 በተዘጋጀው ቀላል የአማርኛ መጽሐፍ ቅዱስ ትርጓሜ ላይ ይህንን ሐሳብ ምን ብሎ ነው የሚያቀርበው? ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስ ይላል። ኢየሱስ ተልኳል። የተላከው ደግሞ ብቻውን እውነተኛ አምላክ ይሆናል። ይህን ማወቅ የዘላለም ሕይወት ነው ይላል። ሰው የዘላለም ሕይወት ከፈለገ ምን ማድረግ አለበት? ብቻውን እውነተኛ አምላክ የሆነውን አላህን ሊያመልክ ግድ ነው። የተላከው ደግሞ ኢየሱስ ክርስቶስ መሆኑን ማወቅ አለበት። ላኢላሀ ኢላላህ ዒሳ ረሱሉላህ፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም። የማርያም ልጅ ዒሳም የአላህ ረሱል የአላህ መልእክተኛ ነው ነው ይህንኑ መልእክት ነው የሚያስተላልፈው። ብቻውን እውነተኛ አምላክ የሆነው አንዱ ከሆነ ኢየሱስ ከተላከ እንዴት ተመልሶ ኢየሱስ ያንን አንድ አምላክ ሊሆን ይችላል? ይሄስ አምላክ አለመሆኑን አያሳይም ወይ? የአምላክን አንድነት ብቻ ማስተማሩን አይገልጽም ወይ ነው። ሶስተኛ ያው ለመቅደላዊት ማርያም የሰጣት ምላሽ ነው። በዮሐንስ ወንጌል 20:17 ላይ በዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ከላይ ታሪኩ ከቁጥር 11 ጀምሮ ያለው ከመቃብሩ በስተውጭ ቆማ ስታለቅስ እያለች ኢየሱስ ከኋላዋ ቆሞ ነበር እና ኢየሱስ መሆኑን አላወቀችም። አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጋለሽ? በሚላት ሰዓት አትክልተኛው መስሏት ነው የሚለው። አትክልተኛው መስሏት ጌታ ሆይ አንተ ወስደኸው ከሆነ እኔ ፈልገዋለሁ ብላ ስትመልስለት ምን አላት? ማርያም ብሎ ጠራት። ወዲያውኑ ኢየሱስ መሆኑን አወቀችና ረቡኒ ብላ በዕብራይስጥ ቋንቋ ነው የጠራችው። ትርጓሜውም ያው መምህር ማለት ነው ብሎ አስቀምጦታል። የዛኔ ወደ እሱ መታ ልትነካው ስትል አትንኪኝ አላት፣ ወደ አባቴ ገና አላረግሁምና። ይሄንን የሚለው ኢየሱስ ነው። ታዲያ ኢየሱስ ምን ይላል? ወደ አባቴ ይላል። ኢየሱስ ራሱ አብ ነው ለሚሉ ወገኖች እንዴት ነው ወደ አብ የሚያርገው? አብ ወደ አብ ወይስ ምንድን ነው? ወደ አባቴ ገና አላረግኩምና ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ይላል። የጋራ አባት አላቸው ማለት ነው ሐዋርያትና ኢየሱስ። ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው። የጋራ አምላክ አለው። የኢየሱስም ሆነ የሐዋርያት አንድ አምላክ አለ። ይሄ ኢየሱስ የሚያርግበት የጋራ አባታቸውና አምላካቸው ማን ነው? ወደዛ ሊያርግ ነው ኢየሱስ። ይሄ አምላክ እግዚአብሔር ከሆነ ኢየሱስ ምኑ ነው? ይሄ አምላክ ኢየሱስ ከሆነ የሚያርገውስ ወደ ራሱ ነው ወይስ ወደ ማን ነው? እነዚህ ማስረጃ መሆን ይችላሉ፣ ግልጽ በሆነ መልእክት ማለት ነው። ግን እየተሰማሁ ነው ሩም ውስጥ። አልሐምዱሊላህ።
ስለዚህ ይሄ ከሆነ ነጥቡን እስቲ ቀጣዩን ፓርት ከማየታችን በፊት እዚህ ላይ ላቁመውና ከወገኖች ጋራ ወይም ደግሞ ወንድሞች እህቶች ጥያቄ ካላችሁ የተወሰነ ሰዓት ልስጣችሁና ወደ እናንተ ውይይት ላድርገው። እንደዛ ይሻላል ብዬ ስላሰብኩ ነው። ስለዚህ በዚህ ጉዳይ ላይ መጠየቅ የምትፈልጉ ካላችሁ እጅ ማውጣት ትችላላችሁ። ኦኬ፣ ሰው የለም። ትምህርት ልቀጥል ማለት ነው? አይ እኔ ያልኩት ኦን ዘ ማይክ ነው። በማይክ ላይ ሆኖ መጠየቅ የሚፈልግ ሰው ከሌለ እኔ ትምህርቴን መቀጠል እችላለሁ። ስለዚህ ልቀጥል፣ ኋላ ግን እጅ እንዳታወጡ ከቀጠልኩ በኋላ። ኦኬ ኸይር፣ ቢስሚላህ። ይህንን በቁጥር ስድስት እንግዲህ ከተመለከትን ኢየሱስ ያስተማረው ተውሂድን ነው፣ ስላሴን አይደለም። የራሱን አምላክነት ሳይሆን የአላህን አንድ አምላክነት ከገለጸ በሰባተኛ ደረጃ የምናየው ለመልእክተኝነቱ የተሰጠው ተአምር ምን ማስረጃ ተሰጠው ነው። ለመልእክተኝነቱ ምን ማስረጃ ተሰጠው የሚለውን ደግሞ ቀጥለን የምናየው ይሆናል። አምላካችን አላህ ነቢያትና ረሱሎችን ወደ ህዝቦቻቸው ሲልካቸው ያለ ማስረጃ አይልካቸውም። ምክንያቱም ነብይና ረሱል ወይም መልእክተኛ የሚመረጠው ከሰው መካከል ነው። አንድ ሰው ከሰዎች መካከል ተነስቶ ደግሞ እኔ ከእናንተ የተለየሁ የአላህ መልእክተኛ ነኝ ቢል ማንም ሰው አይቀበለውም። ሁሉም ሰው የሚያየው እንደነሱ ቢጤያቸው ሰው ብቻ መሆኑን ነው። ሲበላ ሲጠጣ ነው የሚያዩት። ለየት አድርጎ ከአላህ ጋር ሊያገናኘው የሚችል ነገር እስካላዩ ድረስ ማንም ነብይን ነብይ ነኝ ስላለ አይቀበልም። ማስረጃ መኖር ግድ ነው። አላህ ደግሞ የሚልካቸው መልእክተኞች በህዝቦቹ እንዲስተባበሉበት ስለማይፈልግ ማንኛውም መልእክተኛ ከማስረጃ ጋር ይላካል። ማስረጃው እንደ ዘመኑ ሁኔታ ቢለያይም ማለት ነው። የተአምራት ባለቤት አላህ ስለሆነ በሚፈልገው መልኩ ነው የሚሰጠው። ታዲያ አላህ የሚልካቸው መልእክተኞች ሁሉ ያለ ማስረጃ ላለመላካቸው በቅዱስ ቁርአን ላይ ተገልጿል። በሱረቱል ሐዲድ ምዕራፍ 57 ቁጥር 25 ላይ لقد ارسلنا رسلنا بالبينات برغت መልእክተኞቻችንን በግልጽ ማስረጃዎች ወደ ህዝቦቻቸው ልከናቸዋል። وانزلنا معهم الكتاب والميزان ከነሱም ጋራ መጽሐፍንና ህግን አውርደናል። ليقوم الناس بالقسط ሰዎች በፍትህ ቀጥ እንዲሉ እንዲስተካከሉ ነው። ከነቢያት ጋራ ማስረጃ አብሮ ተልኳል ማለት ነው። ዒሳ አለይሂ ሰላም በወቅቱ ነብይ ሆኖ ሲላክ ለበኒ እስራኤሎች የተሰጡት ተአምራቶች አሉ። ከዛ ውስጥ ሱረቱ አለ ኢምራን ቁጥር 49 ላይ አንዱ ነው። በሱረቱ አለ ኢምራን ምዕራፍ 3 ቁጥር 49 ላይ ወረሱላን ኢላ በኒ እስራኤል ወደ እስራኤል ልጆችን መልእክተኛ ያደርገዋል። ከዛስ አንኒ ቀድ ጅእቱኩም ቢአያቲን ሚን ረቢኩም እኔ ከጌታዬ ዘንድ በሆነ ተአምር በርግጥ መጥቻችኋለሁ ይላል። ከነዚህ ተአምራቶች መካከል አንዱ አንኒ አኽልቁ ለኩም ሚን ጢኒ ከሃይአቲ ጠይር እኔ ለእናንተ ከጭቃ እንደ ወፍ ቅርጽ ቢጤ እፈጥራለሁ። ፈአንፉሁ ፊህ በውስጡም እነፋበታለሁ። ፈየኩኑ ጠይረን ቢኢዝኒላህ በአላህም ፈቃድ ወፍ ሆኖ ይበራል። ወኡብሪኡ ልአክመሀ ወልአብረስ እውር ሆነው የተወለዱትንና ለምጻሞችንም አድናለሁ። ወኡሕይ ልመውታ ሙታንንም ከመቃብራቸው አስነሳለው ብኢዝኒላህ በአላህ ፍቃድ። ወኡነቢኡኩም ቢማ ታእኩሉን የምትመገቡትንም ጭምር እነግራችኋለሁ። አንተ ምን እንደበላህ፣ ኋላ ላይ ምን እንደምትበላ፣ ያ ብቻ ሳይሆን ወማ ተደኺሩነ ፊ ቡዩቲኩም ገና በቤታችሁ የምታደልቡትን ሁሉ የምታከማችሁትንም ጭምር እነግራችኋለሁ። ኢነ ፊ ዛሊከ ለአየተን ለኩም ታዲያ በዚህ ሁሉ በጠቅላላ ለእናንተ ለእኔ ነቢይነትና መልእክተኝነት ምልክት ተአምር አለበት ነው የሚለው። ኢንኩንቱም ሙእሚኒን እውነተኛ ምእመናኖች ከሆናችሁ ይላል። እና ያው እዚህ ላይ ለናሙና ያክል አንድ ስድስት ተአምራቶች ነው የተጠቀሱት ወይ አምስት ተአምራቶች። እስኪ ጻፏቸው ከእኔ ጋር ከነበራችሁ ምን ምንድን ናቸው አምስቱ ተአምራት? እሺ፣ የዕውሮች አይን መብራት አንድ፣ የሞቱ ሰዎች መነሳት ሁለት፣ የወፍ ቅርጽ መስራት ሶስት። እዚህ ጋር አልተጠቀሰማ፣ ሀገር ያልተጠቀሰም እዚህ ጋር። እሺ፣ በለምጽ በሽታ የሚሰቃዩት እንዲድኑ መሆን አራት፣
የሚመገቡትንና የሚያደልቡትን መናገር አምስት በቃ እነዚህ አምስት አምራቶች ግን አምስቱም በማን ፍቃድ ተከሰቱ በአምላካችን በአላህ ፍቃድ በራሱ ኃይል በራሱ ስልጣን አይደለም በጌታችን በአላህ ፍቃድ ይሄንን ሐቅ መጽሐፍ ቅዱስም ይናገረዋል ኢየሱስም በዮሐንስ ወንጌል 5:30 ላይ 5:30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም እንደሰማሁ እፈርዳለሁ ፍርዴም ቅን ነው የላከኝን ፈቃድ እንጂ ፈቃዴን አልሻም ብለዋል እኔ ከራሴ አንዳች ላደርግ አይቻለኝም ነው የሚለው ከራሱ ምንም ያደረገው ነገር የለም ለዚህ ነው ማቴዎስ 28:18 ወደ ሐዋርያቶቹ ጠጋ ብሎ ሲናገራቸው ቀርቦ ምን አለ 28:18 ላይ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ አለኝ ሳይሆን ተሰጠኝ ማን ሰጠው ተሰጠኝ ካለ ስልጣን ሁሉ በሰማይና በምድር ተሰጥቶኛል እንደገና ሉቃስ 10:22 ላይ በሉቃስ ወንጌል ምዕራፍ 10 ቁጥር 22 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል ነው የሚለው ሰጪ ማን ነው ተቀባይ ማን ነው if he is one and ከሆነ እሱም ከሆነ ያ አንድ ጌታ ማን ነው የሚሰጠው የሚቀበለውስ ማን ነው ከዚህ አንግል ኢሳ የተሰጡት ተአምራቶች እንኳን አምላክ አለመሆኑን የሚገልጹ ናቸው ባይሆን ነብይነቱን ረሱልነቱን ይገልጻሉ ሌሎች ነቢያቶች ተአምር እንደተሰጣቸው خير በቃ እዚህ ላይ አቆመዋለሁ አሁን የቀረ ነጥብ የስቅለቱ ጉዳይ ነው ተሰቅሏል ወይስ አልተሰቀለም የሚለውን ኢንሻአላህ አላህ ከፈቀደ ደግሞ ያው በቀጣይ ውይይታችን የምናየው ይሆናል በፕሮግራሙ ላይ ይሄን እዚህ ላይ አቆመውና ከእናንተ ጋር የመወያያ ሰዓት ይሆናል ማለት ነው ቀሪው ሰዓት በጥሞና ወይም ደግሞ በዝምታ ስላዳመጣችሁ ጀዛኩሙላሁ ኸይረል ጀዛ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ ማይክ ፍሪ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ ያ ጀማዓተ አልኸይር እንደምን አላችሁ እንደምን አደራችሁ እንደምን አመሻችሁ ጁማ ሙባረክ ይያሉላችሁ ማለት ነው ኢንሻአላህ ማይክ ዝም ሲነስኩትና ሀገር ኢንሻአላህ ማይክ ፍሪ አሰላሙ አለይኩም ያ ጀማዓ አሰማለሁ እንዴ እስኪ ጥያቄ ነበረኝ እስኪ ለአቡ ሃይደር ነው አሁን የነብያት አመጣጥ እስኪ ከመጀመሪያዎቹ ነብያት ጀምሮ አመጣጣቸውን ብትነግረኝ ብዬ ነው የመጀመሪያውስ ነብይ ማን ነበር ይሄ ነው አሰላሙ አለይኩም وعليكم السلام ورحمة الله وبركاته هاجر يسمحل نبي ياو كسو زرني تمرطو كليل عالم المطو كلهم يا ادم لجوش ناتشو نبيات بتقلال لا معناته نو الله كسوچ مكاكل ني مرطو نجر كن انذي النبيات النا رسولوچن ممرط ياسفلهجبت مكنيات مندنو يميل كهونا قران بسوره البقره 210 اكبابي لا يمسلن يميجلصو نجر الله ከአባታችን አደም አለይሂ ሰላም ዘመን ጀምሮ ነብዩላህ ኑህ አለይሂ ሰላም እስኪመጡ ድረስ ባለው 10 ክፍለ ዘመን ወይም 1000 ዓመት ውስጥ አጠቃላይ አደምና ልጆቹ በተውሂድ በአንድ አምላክ አምልኮ ጥላ ስር ነበሩ። ሸይጣን መጥቶ እስኪያበላሽ ድረስ ማለት ነው። እና የዛኔ ነው ቁጥር 213 ላይ ምን ይላል? كان الناس امه واحده ሰዎች በጠቅላላ አንድ ህዝብ ነበሩ ይላል። በአንድ አይነት ጎዳና በእስላም ላይ ጌታቸውን አምላካቸውን አላህን በብቸኝነት የሚገዙ ከዛ ውጪ ሌላ አይነት አምልኮና ሃይማኖት የሌላቸው አንድ ህዝብ ነበሩ ከዛ በኋላ ልዩነት ሲፈጠር ፈበዓሰ አላሁ ነብይን ጌታችን አላህ ነቢያትን መላክ ጀመረ ሙበሽሪን ወሙንዚሪን በጀነት አብሳሪዎች በጀሃነም አስጠንቃቂዎች አድርጎ ወአንዘለ ማዕሁም አልኪታብ ቢልሐቅ ከነሱም ጋራ መለኮታዊ የሆነን መጽሐፍ በእውነት አወረደ ሊያህኩመ በይነ الناስ فيما اختلفوا فيه ሰዎች በተለያዩበት ጉዳይ ላይ በመሐከላቸው ፍትሃዊ የሆነ ፍርድን ይፈርዱ ዘንዳ ማለት ነው ዋናው ዓላማው ይሄ ነው ማለት ነው ሰዎች ከቀጥተኛው ጎዳና ማፈንገጥ ሲጀምሩ ሰይጣን ስራውን በአግባቡ ማከናወን ሲጀምር የሰይጣንን ሴራ ለማክሸፍ ትክክለኛውን ሐቅ ለመግለጽ አላህ
ነቢያትን ከሰው መካከል መርጦ ነው የላከው። የመጀመሪያው ነብይ ማን ነው? አደም ነው አለይሂ ሰላም። አባታችን ራሱ ለልጆቹ ተውሂድን ያስተማረ የመጀመሪያ ነብይ፣ በምድር ላይ የተላከ የመጀመሪያ ረሱል ደግሞ ለህዝቦች ማለት ነው። ከጣዖት አምልኮ በኋላ ወደ ዳዕዋ ጥሪ እንዲያደርግ ወደ ኢስላም እንዲያስተምር ለመጀመሪያ ጊዜ የተላከ ረሱል ደግሞ ኑህ አለይሂ ሰላም ነው። የአላህ ሰላም በሱ ላይ ይሁን። والله تعالى أعلم وأحكم. ترده وندمي خير. أوكي سيكتروز ونتنيا وسيكتروزنا ويس وندمونا حقر بيتي تغنانينا ونا ويس وندمونا. آمين آمين. أوكي ندم متملة سوي بيكونو سلامنا تشوغن እጃውጡ እንጂ ያ ጀማዓ ምን ነው ደከማችሁ እንዴ? መርየም ጋርድ ልሁን ስትል ፈራችኋት እጅ ላለማውጣት? ሳሬም ጌታ ከሆነ ለምን ወንጌል ወረደለት ትላለህ? ክርስቲያን ወገኖቻችን ወንጌል እኮ ወረደለት ብለው አያምኑም። ከጌታ ከአላህ ዘንድ ለኢሳ ኢንጅል ተሰጠው ብለን የምናምን እኛ ሙስሊሞች ነን። እነሱማ ራሱ ወንጌልን ሰበከ ነው የሚሉት። ወንጌልን ሰበከ ወንጌልን አስተማረ ይላሉ። ወንጌል ማለት የመስራች ቃል ማለት ነው። መንግስተ ሰማያት ቀርባለች ንስሐ ግቡ ይላለ የእግዚአብሔርን ወንጌል ለድሆች ሰበከ አስተማረ ይላል። ኢንጂል ቅዱስ የሆነ መጽሐፍ ከአላህ ዘንድ ለኢሳ የወረደለት እኛ ሙስሊሞች የምንቀበለው ነው። አንቶኒዮ ሰላም ሰላም ደህና ነህ ወይ? የጠፋ ሰው አለህ? ደህና ነህ? ኦኬ ማይክ ፍሪ። ባርባ ባርባ ወገናችን ወይስ ወንድማችን? እጅ አውጣ አለዛ እህታችን። ባርባ ማለት ምንድን ነው? ጺማም ማለት ነው? ምንድን ነው ትርጉሙ? መላጣ እንዴ? እንደውም ለተመለጠ ነው እንዴ? ጺም ላለው ሰው ይመስለኝ ነበር። ማይክ ፍሪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰማል? እሺ ሰማል ማለት ነው። እሺ አቡ ሀይደር በጣም እናመሰግናለን ትምህርቱ። ጀዛከላህ ኸይር። በመጀመሪያ ባርባ ማለት ዝም ብሎ አገር ቤት ስም ነው። ወሎ አካባቢ ላይ ከሚሴ ደቡብ ወሎ አካባቢ ላይ ጥያቄ አቡ ሀይደር፣ ለምሳሌ ክርስቲያኖቹ ብዙ ጊዜ ቁርአንን ሲተቹ እናያቸዋለን። ነገር ግን ያንተ እንትን የሚብራራልኝ ነገር የነሱ እንጂል ወይም ቶራ እና እንጂል የወረደው በአብራይቱ ራሱ ዋናው አለ ወይስ የለም? እንደገና ደግሞ ማቴዎስ እንደጣፈው፣ ማርቆስ እንደጣፈው፣ እንትና እንደጣፈው፣ እንትና እንደጣፈው ነው የሚባለው ይሄ ነገር ሲተረጎምስ ደግሞ ትርጉሙ ዋናው ራሱ ተቀምጧል? እንዴት እስ እንደተቀየረ እንጃ። ይሄን ተብራሪ ይፈልጋል። ቢስሚላህ። ይሰማል? ይሰማል። ኦኬ ሀቢባችን፣ ባርባ ከተሰማ ቅድሚያ ክርስቲያን ወገኖቻችን ከላይ ወረደ የሚባል ነገር እንደማያምኑ ማወቅ አለብህ። ወገኖቻችን መጽሐፍ ቅዱስን የእግዚአብሔር ቃል ነው ብለው ሲናገሩ እንደነሱ እምነት ከእግዚአብሔር ዘንድ ለነቢያት የተሰጠ መጽሐፍ አለ ማለታቸው አይደለም። ራሳቸው ክርስቲያን ወገኖች የሚናገሩት ምንድን ነው? የእግዚአብሔርን ሐሳብ ይላሉ። ለሕዝቡ ሊናገር ሊያስተላልፍ የፈለገውን መልእክት በመንፈሱ አማካኝነት ለቅዱሳን ነቢያትና ሐዋርያት ይገልጥላቸዋል። እነዚህ ቅዱሳን ነቢያትና ሐዋርያት በመንፈስ ቅዱስ መሪነት የተገለጠላቸውን ነገር በወቅቱ በፈቀደላቸው የጽሕፈት መሳሪያ በራሳቸው ቋንቋ ይጽፉታል። ያ ነው እንግዲህ መጽሐፍ ቅዱስ የሚባለው። ስለዚህ አሁን ቅድስናው የእግዚአብሔርነቱ ምኑ ላይ ነው? ሜሴጁ ላይ ነው፣ መልእክቱ ላይ ነው። የእግዚአብሔር ቃል ነው የሚባለው ሐሳቡ ነው እንጂ ወርዱ አይደለም። ወርድ ባይ ወርድ ከላይ ወረደ ብለው ስለማያምኑ
እኛ ተውራትና ኢንጂልን በዚህ መልክ አይደለም የምናየው። ተውራት ከላሙላህ የራሱ ያላህ ቃል ነው منزل كالله زند يتوردا نو كتاب مصحف مجمر نو نو منلو الناس دغمو يميلوت اوريت كلا يوردا اغزابيهر يتناغرو مصحف يهون سايحون لموسى يتجلصلت موسى يصافو اسرائيلاويانوچ متتدادر دنبنا سرعات ياللبت حق نو نو ميلوت جست لايك انجيل انجيلم اندزاو እኛ የጌታችን ቅዱስ ቃል ነው ያአላህ ቃል ነው ለኢሳ ተሰጠው ስንል ኖ ኖ ኢየሱስ ራሱ የሰበከው ከልደቱ እስከ እርገቱ ያስተማራቸውና ያደረጋቸውን ትምህርቶች በሐዋርያቶች በመንፈስ ቅዱስ መሪነት የተጻፈ ነው ነው የሚባለው ስለዚህ መጀመሪያ ዴፊኒሽኑ ራሱ እጅግ ያለያየናል ያ ከመሆኑ ጋር ምን ነው መቆራረጥ ጀመረ እንዴ ነው ይሄ በሽታው ሊጀምርበት ነው የመሸ ሲመጣ እንደው ኦኬ እና ስለዚህ መጀመሪያም ዴፊኒሽኑ ራሱ ያለያየናል ከዛ አስቀጥሎ መጽሐፍ ቅዱሱ አንድ አይነት ነው ወይስ አይደለም በሚለው ወገኖቻችን እኮ ራሳቸው አልተስማሙበትም ለምሳሌ የኛ የሙስሊሞች ቅዱስ ቁርአን ልዩነት የለውም አንድ ነው የትም ሀገር ብትሄድ ሰው በሚኖርባቸው ስድስቱ ማህጉሮች ላይ ሄደህ ብትመለከት ቁርአን ቁርአን ነው ሱራዎቹም አያቶቹም እነሱ ናቸው ግን ባይብልን ከሀገራችን እንኳን ተነስተን ብንመለከተው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምትቀበለው የመጽሐፍ ቅዱስ መጽሐፍት ብዛቶች ሌሎቹን ሳይጨምር 81 ናቸው 80 አህዱ ተብሎ ይጠራል ማለት ነው በመጽሐፍ ቅዱስ ውስጥ የተካተቱ የመጽሐፍት ብዛት 81 ሲሆን የካቶሊክ እምነት ተከታዮች ደግሞ የሚከተሉት 73ቱን ነው 73ቱን ከዛስ ፕሮቴስታንት ወገኖቻችን ደግሞ 66ቱን ይከተላሉ 66ቱን በተለይ ከብሉይ ኪዳን በኋላ ያለው ዲያትሮካሮኒካል የሚባሉ ተጨማሪዎችን አይቀበሏቸውም የኦርቶዶክሱን ማለት ነው ግን ኦርቶዶክሶች የሚሰጡት ምላሽ ምንድነው ከነብዩ ሚልኪያስ በኋላ ኢየሱስ ክርስቶስ እስኪወለድ በመሐከሉ 450 ዓመት ዘመን ነበር ይላሉ 450 ዓመት ዘመን ክፍተት ነበር ይሄ ክፍተት የጨለመው ዘመን ተብሎ ይጠራል ለምን እግዚአብሔር ከህዝቡ ጋራ በነቢያት በኩል አልተገናኘም ግን በዚህ መሃል የተደረጉ ስራዎች ክስተቶች ስለነበሩ እነዛ ክስተቶች የተጻፉበት ታሪክ ነው ለምሳሌ መጽሐፈ ሲራክ መጽሐፈ መቃብያን ሳልስ መጽሐፈ ጦቢት ጥበብ ዘሰልስቱ ተረፈ ኤርሚያስ ተረፈ ዳንኤል የመሳሰሉ ብዙ ነገሮች አሉ መጽሐፈ ሶስና ባሮክ እና ይሄንን ፕሮቴስታንት ወገኖች አይቀበሉትም እንደዛም ከመሆኑ ጋር ደግሞ በጋራ በሚስማማቸው 39ና 27ቱ የብሉይና የአዲስ ኪዳን መጽሐፍ ላይ አንዳንድ ቦታዎች ላይ የምዕራፍ ጭማሪና የምዕራፍ ቅነሳ አለ አሁን ሮሜ 8:34 ለምሳሌ ሁለቱን እስከዛሬ ሲያላያያቸው የነበረው ነጥብ ሐሳቡ ራሱ ተለያይቷል ኢየሱስን በተመለከተ ፈራጅ ወይስ አማላጅ የሚል ነጥብ አለ አይደል ኦርቶዶክሳውያን ወገኖች የሚሉት ኢየሱስ ፈራጅ ነው ነው ማርያም አማላጅ ነች ኢየሱስ ፈራጅ ነው ኢየሱስ አማላጅ ነው ምንል ከሆነ ከእግዚአብሔር ደረጃው አንሷል ማለት ነው ስላሴዎች በስልጣንና በዘመን እኩል ከሆኑ ካልተበላለጡ አንዱ አማላጅ ሌላው ተማላጅ የሚሆንበት ምክንያት የለም ኢየሱስ ፈራጅ ነው እንጂ አማላጅ አይደለም አማላጅ ድንግሊቷ ነች ነው ማርያም ያአላህ ሰላም በሷ ላይ ይሁን ፕሮቴስታንት ወገኖች ደግሞ እውነተኛው አማላጅ ኢየሱስ ነው ማርያም አማላጅ አይደለችም ነው ታዳስ ሮሜ 8:34ን ማስረጃ አድርገው ያቀርባሉ ወገኖች ፕሮቴስታንቶቹ ማለት ነው ሮሜ 8:34 ከሙታን ተነስተው በእግዚአብሔር ቀኝ ቆሞ ስለኛ ይማልዳል ነው የሚለው ስለኛ ይማልዳል ይላል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በ2000 ሚሊኒየም ባሳተመችው 80 አሃዱ ባይብል ላይ ደግሞ ከሙታን ተነስተ በእግዚአብሔር ቀኝ ቆሞ በእኛ ላይ ይፈርዳል ነው የሚለው ይማልዳል ሳይሆን ይፈርዳል ይላል ፉትኖቱ ላይ ግን የጻፈው ጽሑፍ አለ ፉትኖት ግርጌ ማስተዋሻ አውጥቶለት የግሪኩ ግን ይማልዳል ይላል ይላል ሲናገር የግሪኩ ግን ይማልዳል ይላል በማሐከላቸው እንግዲህ ላለው ልዩነት ስምምነቱን ለነሱ ነው ምንተወው አሁን አንተ ስለጠየከኝ እርስ በርስም አንድ የሆነ መመሪያ የለም ነው አንድ የሆነ መመሪያ የለም
ከዚህ አንጻር ኦሪጅናል የሚባል ነገር ከየት ነው የመጣው? ደግሞ ካያችሁ 99% ትራንስሌት የተደረገውን ባይብል ነው የሚይዙት ሁሉም ነጭም በእንግሊዝኛ ሀበሾችም በአማርኛ ምናልባት አማርኛ የማይችሉ ኢትዮጵያውያኖች ሆነው የኦሮምኛ ቋንቋ ተናጋሪ ወገኖቻችንም በኦሮምኛ ቋንቋ የተነገረው የተተረጎመውን ባይብል ነው የሚይዙት። ነገር ግን በሙስሊሞች ቤት ግን ሊኖር የሚገባው የቅዱስ ቁርአን ትርጉም ሳይሆን መጀመሪያ ራሱ ቁርአኑ ነው ሊኖር የሚገባው። ቅድሚያ እያንዳንዱ ሙስሊም ቁርአንን መቅራት አለበት ከምንጩ ከዋናው። ከዛስ እድሜው ደግሞ ለአቅመ አደምና ሐዋ ሲደርስ ትርጓሜውን መማር አለበት። ትርጉሞች ሊኖሩ ይገባል። የዛኔ አላህ ለህዝቡ ያስተላለፈው መልእክት ምን እንደሆነ እንድንረዳ ላላወቁ ወንድሞች እንዲሁም ወገኖች ሄደን እንድናስረዳ ደግሞ ትርጓሜ ያስፈልጋል። ግን ትርጉምን ብቻ ይዘን የምንመራ ከሆነ ነገኮ ስተቱስ ልንወድቅ እንችላለን። አንደኛው ስተት ምንድነው? ያዝነውን የትርጉም መጽሐፍ ሌላ ሰው ቢወቅስብንስ ምን በማለት? ትርጉም የሰው ስራ ነው። ይሄ ልንካካድ አንችልም። ሊቃውንቶች ተሰብስበው ነው አይደለም የተረጉሙት? ሲተረጉሙ ደግሞ ጭንቅላታቸውን ነው የሚጠረቀቁት የሚጠቀሙት እውቀታቸውን ነው የሚጠቀሙት የረጅም ጊዜ ልምዳቸውን። የቱንም ያህል ግን አዋቂዎች ቢሆኑም ሰው እንደመሆናቸው ግን ከስተት ማምለጥ አይችሉም። ትርጉሙ የሰው ስራ ነው፣ የአላህ ስራ አይደለም። ተመልከቱ እንግዲህ ሰው እንደመሆናቸው ከስተት ሊያመልጡ አይችሉም። ታዲያ አንተ የሆነን ትርጉም አውጥተህ ከቅዱስ ቁርአን አንድ ምዕራፍ አሳይተህ እንዲህ ነው ብለህ ለወንድምህ ወይ ለእህትህ ብትነግራቸው ይሄ ትርጉም ስተት ነው አረብኛው ላይ የተቀመጠው እንዲህ ነው ቢሉህስ ምን ልትሆን ነው? መውጫ ቀዳዳ ታጣለህ። ዋናውን ማወቅ ግን እንደውም ምን ይረዳሃል? የተለያዩ ትርጉሞች እንኳን ቢኖሩ ለማስታረቅ ያመቻል። ለምሳሌ ለቅዱስ ቁርአን የተሰጡ ሁለት ትርጉሞች አንዱ ከሌላው ጋር የማይስማማ ሆኖ ቢገኝስ? አንተ ዋናውን አረብኛውን ያጠናህ ሰው ከሆንክ ታቀርባቸውና ሁለቱ መረጃቸውን አይተህ አንደኛው ተሳስቷል ሌላው ልክ ነው ማለት ትችላለህ። ስለዚህ ትርጉም የትም አያደርሰንም ነው። ትርጉም የትም አያደርሰንም። ለምሳሌ አሁን የይሖዋ ምስክሮች ጀሆቫ ዊትነስ የሚባሉት የአማርኛ ትርጉም አላቸው አዲስ ኪዳን። ብሉይ ኪዳን እስካሁን አላየሁትም፣ አዲስ ኪዳን ግን ተተርጉሟል። ግን እነሱ ጋር የተተረጎመው አዲስ ኪዳንና የኢትዮጵያ መጽሐፍ ቅዱስ ማህበር የተረጎመው አዲስ ኪዳን ይለያያል በጣም። ገለልተኛ ለሆነ ሰው እንዴት ነው ማስማማት የሚቻለው? ለምሳሌ እኛ ሙስሊም ነን፣ የትኛው ትርጉም ነው ትክክል ብለን ክርስቲያን ወገኖችን ብንጠይቃቸው የይሖዋ ምስክሩ የኔ ቢል ክርስቲያኑ ወገን ደግሞ ኖ የነሱ ስተት ነው ከክርስትና ወገን የወጡ ናቸው የኛ ነው ቢለን እኛ እንኳን ገለልተኛ ሆነን እንወቅ ምንል እንዴት ነው ምንመርጠው? ግን አንድ ክርስቲያን ወደኛ ሙስሊሞች ቀርቦ ለምሳሌ አቡ ሃይደር እዚህ ጋር ያማርኛው ቅዱስ ቁርአን ትርጉምና በእንግሊዝኛ የተተረጎመው ቅዱስ ቁርአን ትርጉም ላይ ሁለቱ ተጋይተውብኛል ካለኝ እኔ ስለ አረብኛው እውቀቱ ካለኝ መጀመሪያ ምንድነው ማረገው? ምዕራፉና ቁጥሩን እቀበለውና ወደ አረብኛው ይሄዳለሁ። ትርጓሚዎችን መለከትና እሱ የሰጠኝን አይቼ እዚህ ጋር ስህተት ተፈጥሯል ብለህ አንዱን ትገልጻለህ። ስለዚህ ኦሪጅናል የሆነውን መልእክትና የተተረጎመውን ማንበብ በፍጹም አንድ ሊሆን አይችልም። ከዚህም አንጻር ልዩነት አለን ነው የምንለው። እንግዲህ እንዴት እንደተረዳኸኝ አላውቅም ወንድሜ። ማይክ ፍሪ። السلام عليكم ورحمة الله وبركاته. يسمع لي يا جماعة. السلام عليكم ورحمة الله وبركاته. جزاكم الله خيرا أستاذنا حبيبنا أبو حيدر، ما شاء الله جزاك الله خيرا. أنا إن كان إياك إيه كتوبيكو كومبليتلي تلينو كومبليتلي كبتعمي وطات إياك إنو متأيكو السم يوقتو أنقب قابيت إياك إهونو سلتسمينو جزاك الله خيرا. ይሄውም ሐሜት ሐሜት ስለ ሐሜት ነው መጠየቅ የምፈልገው። ሐሜት በጣም ክልክል መሆኑን በእስልምና እናውቃለን። የሰው ስጋ እንደመብላት ነው እየተባለ ይነገራል። በቁርአንም በጣም ትልቅ ቦታ ላይ ተሰጥቷል። እኔ መጠየቅ የምፈልገው ሐሜት በሚባልበት ጊዜ ለምሳሌ ሐሜት ስንል በአሁን ለምሳሌ በዚሩም ውስጥ እኔ ተነስቼ ማይክ ይዤ መሬም በሌለችበት ወይም አንድ ሰው በሌለበት ስለዛ ሰው አንስቼ የምወቅስና እንደ ወቀሳ ነገር የማቀርብ ከሆነ ወይንም ደግሞ ይህን ሩማችንን እንደ ማስታረቂያ ብለን ይዘነው የሰዎችን ስም እያነሳን መወቃቀስና ወይንም ደግሞ ገመናን ማውጣት ልበለው፣ በአጠቃላይ እንደዛ አይነት ንግግሮች በማይክ እንትን ማለት ለመተራረቅ መሞከር ምናምን
እንዴ ነው ሹራ የሚባል ነገር ተረቷል እና እንደዚህ አይነት ነገር በእስልምና ምን እንዴት ነው የሚታየው ይሄንን ለመጠየቅ ፈልጌ ነው ጀዛከላሁ ኸይረን ምክንያቱም ብዙዎቹ እንደዚህ አይነት ነገር አመት አይደለም ይላሉ እየተከራከሩ ነው ጀዛከላሁ ማይክ ሰው السلام عليكم ورحمة الله وبركاته جزاك الله وندماچن بيا እንዳልከው ከቶፒኩ የወጣ ነው ያ ከመሆኑ ጋር አምላካችን አላህ በቅዱስ ቃሉ የተናገረው አለ እና ይሄ አማኞችን ነው እንግዲህ ሲመክራቸው በሱረቱ الحجرات ምዕራፍ 49 ቁጥር 12 ላይ يا ايها الذين امنوا ان انت يمناچو مؤمنان باروچ هوي اجتنبوا كثيرا من الظن كترطاري بزون راقو نو يميلو اتقربو كترطاري بزون راقوت مكنياتم ان بعض الظن اثم كترطاري كفيلو وانجل نو حطيات نونا ولا تجسسوا عندو ليلاون ايسللالو ولا يغتب بعضكم بعضا كفيلاچو كفيلون ايماو حميد كلكل نو اسكي كماحكلاچو ايحب احدكم انداچو يودالن ان ياكل لحم اخيه ميتا يوندمو سغا يموت هونو كموتريسا لاي سغان يقرس مبلات يميودال فكرهتمو تطلوتالاچو ሁላچو مادن لك اندزاو حاميتنم طلوت واتقوا الله الله انفرو ان الله تواب الرحيم الله لتتصاچوچ تملاش يهونه گيتانا ازاي نو يلال ስለዚህ حاميت بيتኛو ملكو አይፈቀድ ነቢያችን عليه الصلاه والسلام اياكم والغيبه አደረ حاميتን ሁላችሁም ተጠንቀቁ ብሎ ሰሃቦችን ሲመክሯቸው ማወቅ ይፈልጋሉና ሰሃቦች قالوا وما الغيبه حاميت ምንድነው حاميت ምንድነው በማለት ሲጠይቁ قال عليه الصلاه والسلام منالو ذكرك اخاك شيء بما يكره ወንድም የሚጠላውን ነገር በሌለበት ማንሳትህ ነው በሌለበት ማንሳትህ የሚጠላውን ነገር ሲነሳ የዛኔ አሁንም ግልጽ ቢሆንላቸው ምላሹ የቀረ ነገር ስላለ ይሄንንም ማወቅ ፈለጉና أرأيت إن كان فيه ما أقول بلو نبياتنا صلى الله عليه وسلم تأييك واتشو اندي امنا قرأو نقر ياللبت بيهو نسالو اهم بزوق زي سن مكر باك الله انفرا سوات تماسي بال اندي يلل نقر قوالا ورهم يلل نقر ايدل اندي لك مچه واشوه كونو ميلو تادا صحابو اتشم تأييكو أرأيت إن كان فيه ما أقول يملو نقر ياللبت انقوا بيهون سيلو اتشو إن كان فيه ما تقول فقد اختبته أو يلبت النقر كهون يتنقركو أما هو مالت السنو حاميت يليل النقر مورات عدلم يليل النقر نو مورات يليل لما كهون فقد بهدته نيالوت كتف كبت نيالوت كتفت يبالا ليه وشت سلازي حاميت يليل النقر وندم بليل لبت ويم اهت بليل لشبت سم مانسات عيف كدم امام النووي كتاب رياض الصالحين لاي انذيه مكنياتوچ ويم حاميت يميل قانقواي ترغوامي تسطوت يفقدال يتبالباچو منغدوچ አሉ كنذيه منغدوچ مكاكل አንደኛ መብትን ለመጠየቅ ከሆነ ይፈቀዳል ምን ማለት ነው ለምሳሌ አንድ ሚስት ባሏ ቢበድላት በሶስተኛ ሰው ቢሆን ተወዳጅ ነው አሁንም በሸሪዓ ግን በቀጥታ መጠየቅ ትችላለች ምንድነው እሱም ዓሊም ጋር ትሄድና ምን ትላለች ኡስታዝ ሆይ አንድ ሰው ሚስቱን እንደዚህ እንደዚህ ቢያደርጋት እንደ ሸሪዓው መብት አለው ወይ ብላ ብትጠይቅስ ወይ ደሞ ቀጥታ ሄዳ የችግሩ ባለቤት እሷ ነች ባሌ እንዲህ ያደርገኛል እና ይሄ ነገር አላህ የፈቀደለት ሸሪዓዊ መብቱ ነው ወይ ብትልስ አሁን ባሏ በሌለችበት የባሏን ነውር ነው አይደል እንደ ያወጣችው ጉዳዩ ቋንቋዊ ፍቺው ሐሜት ነው ሸሪዓዊ ህግሙ ግን የተፈቀደ ይባላል የተፈቀደ ተብሎ ይጠራል እዚህ ጋር ለምን መብቷን ለማወቅ ነው መብቷን ለማስከበር ልክ ሂንድ እንዳደረገችው ባለቤቷ አባ ሱፊያን ማለት ነው ሂንድ ሸሂህ በጣም ስስታም ነበር ለቤት የሚበቃቸው ነገሮች እንኳን አይሰጥም ግራ ገባትና አላህ መልእክተኛ ዘንድ መጣ ስስታም ነው አይሰጠንም
ለኔና ለልጆች የሚሆነኝን ምን ላድርግ ብላ መልእክተኛውን ስጠይቃቸው ነቢያችን አለይሂ ሰላቱ ወሰለም እሱ ሳይያውቅ በሚበቃሽ ልክ ወሰን አልፈሽ ሳይሆን ላንቺና ለልጆች በሚበቃሽ ልክ ውሰጂ ብሎ ብይን ሰጧት። አንድ ይሄ ነው ከዚህ አንጻር ትችላለ። ሁለተኛ ተህዚር ለማስጠንቀቅ ከሆነ ነው። ምን ማለት ነው ማስጠንቀቅ? ለምሳሌ አንድ ሰው ከሱና ሁሉ ግዜ ኺላፊ የፈጠረ አዳዲስ ቢዳዎችን ፈጠራ ይሰራል። አዳዲስ ቢዳዎችን ፈጠራ ይሰራል። እነዚህን ፈጠራ ነገሮች በራሱ አልተቆጠበም፣ ሌሎች ወንድሞችና አህቶች ያስተማረ ወደ ጥመት ይጣራል። አንተ ደረስክበትና ከአላህ ጋር የሚያጋጨው መሆኑን አወቅ። የመጀመሪያ እርምጃህ ነሲሃ ነው። እናንተ መከረዋል ተሳስተሃል፣ መረጃ የሌለው ስራ ነው የምትሰራው፣ ከአላህ ጋር ያጋጨሃል፣ በሌሎችም ሰዎች ጥፋት ትጠየቃለህ። አቁም አልከው፣ መከርከው፣ መከርከው እንቢ አለ አይደለ? መጀመሪያ መከረው መከረው ማይመለስ ከሆነ የዛኔ ያለህ አማራጭ የሚያሳስታቸው ሰዎች ጋር ትወጣና ወንድሞች እህቶች ይሄ ሰው የሚያስተማራችሁ ነገር ሸሪዓዊ መሰረት የለውም፣ ወደ ጥመት እየጠራችሁ ነው፣ ተጠንቀቁት ብለ ጉዳዩን ማስተማር ትችላለህ ማለት ነው። ተግባባን? በዚህ መንገድ ነው እና ወደ 5 እና 6 መንገዶችን ሪያዱ ሳሊሂን ላይ ኢማሙ ነወዊ ገልጸውታል። ይፈቀራል ተባለበት። ያም ግን ያው ሶስተኛ ሰው መሆኑንም ይመረጣል ይያሉ ነው። ለምሳሌ ሶስተኛው ለነሲሃ ለምክር ከሆነ እንበልና በያ በራስህ ልጠቀም ምሳሌውን አፉ በለኝ እና በያ ወንድሜን መከርኩት እና ከዚህ ተግባሩ አልቆጠብም አለኝ። አልቆጠብም ሲለኝ ቶሎ በዬ ምን አደረኩኝ? ሊማ ሊሞ ጋር ሄድኩኝና በፕራይቬት መጥቼ ሊማ ሊሞ በያ በዚህ ጉዳይ ላይ ተውብየው ተመለስለው እንቢ ብሎኛል እና አልመለስም ስላለኝ ምናልባት አንተን ይሰማሃልና እባክህ አንተ ምከረው እነዚህ ችግሮች አሉበት ብዬ ለሊማ ሊሞ በፕራይቬት ጠርቼ ብናገርስ ስላንተ አሁንም አላማና ግቤ ነሲሃ ከሆነ ምክርስ ከሆነ ድረስ ሐሜት አይባልም። ግን ይሄ ሲባል ለማንም ሰው ታወራለህ ሳይሆን ያ ሰው የሚመከረው ሰው ቢያንስ ይሰማዋል ተብሎ የሚታመንበት እኔን እንኳን ሽካላለኝ እከሌን ይሰማል ተብሎ እሚታመንበት ካለ ያ ሰው ጋር ትሄድና እከሌ እንዲህ አይነት ችግሮች አሉበት እኛ በነነግረው እሺ ስለማይለን አንተን ያከብራሃል ይወድሃልና እባክህ ከዚህ ተግባሩ እንዲመለስ ምከረው ይባላል። ተሰምቻለሁ ግን ወይስ መቆራረጅ ጀምሯል? ወልዶን ሲያስ ነው ወይ ይላል የኳስ ኒክኔም ይዞ ገና ስለ ሰባት ሚስት ያወራል እንዴ? ሮናልዶ አለ ይሄን ስለጠየቁ ይሄው በፕራይቬት ይሳደባል አንዱ አጂብ። በቃ خير አንተ ምከረው በፕራይቬት ለሚሳደቡት በፕራይቬት ምከራቸው እንመካከር። ኦኬ ሮናልዶ ወገናችን ኃጢያት ማለት አንድ ሚስት ማግባት ወይ ሰባት ሚስት ማግባት አይደለም። የኃጢያት ዴፊኒሽኑ ምን ማለት መሰለ? ኃጢያት ማለት በእስልምና ፈጣሪ አምላካችን አላህ አድርጉ ብሎ ያዘዘንን ነገር ማድረግና መተግበር እየቻልን ሳናደርግ ከቀረን ወይ አታድርጉ ክልክል ነው ብሎ የከለከለን ነገር መተውና መቆጠብ እየቻለን ሄደን ከተዳፈርነው ኃጢያት ይሰኛል። ይሄ ነው ትልቁ የኃጢያት ዴፊኒሽኑ። ስለዚህ ወደ ጋብቻ ስንመጣ በቅዱስ ቁርአን አምላካችን አላህ ለአንድ ወንድ አቅሙ እስከቻለ ድረስ በእኩልነት እስካኖረ ድረስ ከአንድ ሴት እስከ አራት ሴት ፈቅጃለሁ አለ። እስከ አራት ሴት ዝሙት ማለት ይሄ አይደለም ሮናልዶ ወገኔ። ዝሙት ማለት ህጋዊ ጋብቻ ያልሆነ በወንድና ሴት መካከል የሚደረግ ሴክሹዋል ኢንተርኮርስ ነው ዝሙት ማለት። አለበዛ ዝሙት ማለት ቁጥሩ ከአንድ በላይ መሆን ነው ብለን ዴፊኒሽን ከሰጠነውማ ታዳ ሳያገቡ አንድ ፍሬንድ ይዘው እንደፈለጉ የሚሆኑትስ የነሱስ ቅዱስ ተግባር ነው? ምክንያቱም ከአንድ በላይ አይደለምማ። ይሄው በአንድ ተቆጠቡ ተብሎ በቴሌቪዥን ማስተዋቂያ ተነገራቸው። ሳያገቡ ግን አንድ ፍሬንድ ይዘዋል፣ ሁለት አልያዙም። ዝሙት አይደለም? ዝሙት ማለት ተግባሩ ነው ቁጥሩ አይደለም። አላህ ያልፈቀደው ህጋዊ ጋብቻ ያልሆነ በወንድና ሴት መካከል የሚፈጸም ግብረ ስጋ ግንኙነት ነው እንጂ ዝሙት የሚሰኘው ሁለት ሚስት ማግባት ሶስት አይደለም። ይሄ ደግሞ ዝሙት ነው ምትል ከሆነ የሙሴ ህግ ዝሙትን ይፈቅዳል ማለት ነው። የሙሴ ህግ ዝሙትን ይፈቅዳል። ለምን? የሙሴ ህግ ሁለት ሚስትን አይከለክልም። አንድ ሰው የተወደደች ወይም የተጠላች ሁለት ሚስቶች ቢኖሩት ይያለ በህጉ ላይ ያስተምራል። ሰው ሁለት ሚስትን ይፈቅዳል የኦሪት ህግ። ከፈቀደ ዝሙትን ያበረታታል ማለት ነው። ይሄ ዝሙት አይሰኝም ወገናችን፣ ተሳስተሃል፣ አመለካከትህን ቀይረው ነው። ነው አስቀም ተብክና ማለት ትችላለህ።
አይሰማም እንዴ? ሁለቱ ለጻፋችሁብኝ። እሺ ታዲያ የሙሴ ህግ ምን ሊሆን ነው? አይፈቀድም ያልከው እኮ ከመጽሐፍ ቅዱስ ነው። ኦሪት ዘዳግም 21:15 ላይ ማየት ትችላለህ። እሺ ኦሪት ዘዳግም ምዕራፍ 21 ቁጥር 15 ላይ ለአንድ ሰው አንዲቱ የተወደደች አንዲቱም የተጠላች ሁለት ሚስቶች ቢኖሩት ለርሱም የተወደደችው ደግሞም የተጠላችው ልጆችንም ቢወልዱ በኩሩም ከተጠላችው ሚስት የተወለደው ልጅ ቢሆን ይያለ ጥቅሱ ይቀጥላል። ስለዚህ እዚህ ጋር የተወደደች የተጠላች ይያለ ስለ ሁለት ሚስት አይደል እንደሚያስተምረው ኃጢያትን ይፈቅዳል ማለት ነው የኦሪት ህግ። እና ዝሙት ማለት ቁጥሩ ላይ አይደለም የሚገደበው። ዝሙት የሚሰኘው አላህ ያልፈቀደው ህጋዊ ጋብቻ ያልሆነ በወንድና ሴት መካከል የሚደረግ ግንኙነት ነው። ዳዊት ሚስቶች ነበሩት። ዳዊትም ሚስቶቹን ይዞ ከእንትን ከተማ ተመለሰ ይላል። ዝሙቱን ይዞ ማለት እኮ ነው ሚስቶቹን ካለ። ግን እግዚአብሔር እንደ ልቤ ይሆንልኝ ብሎ ይጠራዋል። እንዴት እንደ ልቡ ይሆንለታል እንደዚህ አይነት ዝሙት እየሰራ? ና ከፈት አድርጋቸው አንብቡት። ያው ወንድማችን ሲክትሩስ ደግሞ ፔስት አድርጎላቸዋል። if a man has two wives ነው የሚለው if a man has two wives and he love one but not the other ያለ ህጉን ደግሞ ይደነግጋል። ና ይሄ ነው ሮናልዶ ወይ ደግሞ ስለ ሮናልዶ ነገርን ሲጃውጣን ሮናልዶ ይላል። እጅ ወጣ ወጣ የለም እንዴ ዛሬ? ሁለት ናቸው። ምንድነው ሁለት? ሮናልዶ ሁለት ነው እንዴ? አ የማንቸስተር እና ያቆመው ምንድነው ማድሪድ ተሸጦ የሚጫወት የኳስ ጋዜጠኛ ከጎን ያለ እዚህ። ኦኬ about the issue of shaking hands with women especially with our culture. ሮናልዶ ፍጡር አይደል እንዴ ለኝ? ከአላህ ውጭ ያለው ሁሉ ፍጡር ነው። ከአላህ ውጭ ያለው ሁሉ ፍጡር ነው። አቡ የጆሆቫህና የሌላ መጽሐፍ ልዩነት በጥቂቱ አንቶኒዮ በጣም ብዙ ልዩነት አላቸው። ለምሳሌ ጆሆቫ ዊትነሶች ከሚለዩበት ከመጽሐፉ ብንጀምር አንድ ማርቆስ ወንጌል ምዕራፍ 16 እስከ ቁጥር 8 ብቻ ነው እነሱ ጋር ያለው። ከቁጥር 9 እስከ 20 ያለውን አይቀበሉትም ማርቆስ ወንጌልን ማለት ነው። ከቁጥር 9 እስከ 20 አሁን እምነት ማለት ሳይሆን ከመጽሐፍ እንጀምር ከተባለ ያው ለዚህም የሚያቀርቡት የራሳቸው ማስረጃ የሚሉት ነገር አላቸው ከባይብል ላይ የሚጠቅሱት። ግን ባይብላቸው ላይ ይሄ የለም። ሁለተኛ ዘፍጥረት 3 አንድ ላይ ያለውን አይቀበሉትም። እግዚአብሔር አምላክ እባብም እግዚአብሔር አምላክ ከፈጠራቸው ከምድር አራዊቶች ሁሉ ተንኮለኛ ነበር አይደለም የሚለው ይሄን አይቀበሉም። እግዚአብሔር ተንኮለኛን አይፈጥርም። ተንኮል የሰይጣን ባህሪ እንጂ የእግዚአብሔር ባህሪ አይደለም። የእግዚአብሔር ሥራ ፍጹም ስለሆነ እግዚአብሔር ተንኮለኛን አይፈጥርም ይላል። ታዲያ ምንድነው ስንላቸው NWT New World Translation of the Holy Scriptures የሚል ባይብል አላቸው የእንግሊዝኛው። እዛ ላይ ምን ይላል? እባብ እግዚአብሔር አምላክ ከፈጠራቸው ከምድር አራዊቶች ሁሉ ብልህ ነው፣ ተንኮለኛ አይባልም፣ ተንኮለኛን እግዚአብሔር አይፈጥርምና ይላል። ከዛ ደግሞ የሚያቀርቡት ማጣቀሻ ነው ትንሽ ደስ የሚለው። ለዚህ ደግሞ ማረጋገጫ ይላሉ ማስረጃም ይሆነን ብልህ ብለን ስንተረጉም ደጋፊው ማስረጃችን አሉ ከወንጌል ውስጥ የኢየሱስን ንግግር ይጠቅሱና እንደርግብ የዋሆች እንደባብ ብልሆች ሁኑ ነው ያለው ኢየሱስ። ተንኮለኞች ሁኑ አላለም። እንደርግብ የዋሆች እንደባብ ብልሆች ሁኑ ስለሚል እባብ ብልህ ነው እንጂ ተንኮለኛ አይደለም። ይሄን ጥቅስ ያመጡና ጥቅሱ ላይ ኮሜንት ይሰጣሉ። እምነትን በተመለከተ በጣም ልዩነት አላቸው። ከልዩነታቸው መካከል አንዱ ምንድነው? ነፍስ ትሞታለች ነው። ነፍስ ትሞታለች። ያው ኦርቶዶክሱም ፕሮቴስታንቱም ካቶሊኩም ግን በጋራ የሚስማማው ስጋ አፈር ነው፣ ወደ አፈር ይመለሳል፣ ነፍስ ወደ ሰጠው ወደ እግዚአብሔር ይሄዳል ነው አምትሉት መጽሐፈ መክብብ 12:7 ላይ ያለውን በመጥቀስ።
እና መጽሐፈ መክብብ 12:7ን ተክሳቹ ነፍስ ወደ እግዚአብሔር ሄዳ ስትሉ ኖ ኖ ኖ ነፍስ የሚባል ነገር የለም ነፍስ ማለት ራሱ ሰው ነው ነው የሚሉት ነፍስ ይሞታል ለምን ሲባሉ መጽሐፍ ቅዱስ የሚናገረው ኃጢያት የምትሰራ ነፍስ እርሷ ትሞታለች ነው ያለው ስለዚህ ነፍስ ሟች ነው ማለት ነው ኃጢያት የምትሰራ ነፍስ እርሷ ትሞታለች ስላለ ነፍስ ይሞታል መክብብስ ምን ልታደርጉት ነው ሲባሉ በአንዳንድ ትርጉሞች መንፈስ ነው የተባለው መንፈስ ወደ እግዚአብሔር ይሄዳል እንጂ ነፍስ አይባልም ደግሞ ወደ እግዚአብሔር ሄደ ማለት አድማስን አቋርጦ ይወጣል ማለት አይደለም አድማስን አቋርጦ ይወጣል ማለት አይደለም ከሰውየው ተቋረጠ ማለት ነው ለምሳሌ ይላል መጽሐፋቸው ላይ መብራት ሄደ ስንል ሲቋረጥ ከቤቱ ሄደ ማለት ወደ ቆቃ ግድብ ተመለሰ ማለት ነው ወይ ይላል ከቤቱ ተቋረጠ ማለት ነው እንጂ ወደ ቆቃ ግድብ ተመለሰ ማለት አይደለም መንፈስም ከሰውየው ተለይቶ ሄደ ማለት ወደ ሰጠው ወደ እግዚአብሔር ወጣ ማለት ሳይሆን ሰውየው በህይወት ለመኖር አልቻለም ተቋረጠ ማለት ነው ግን ሎጂካቸው ደስ አይልም መጽሐፋቸው ላይ የሚናገሩትን ነገር በምሳሌ ለማቅረብ ሲሞክሩ በጣም የሚያዝናኑ ብዙ ምሳሌዎች አሉበት እኔ ደግሞ በጣም ብዙ መጽሐፍቶች አሉኝ እና ቤዚክ በሆነ ነገር አይስማሙም አዳም ነፍስ አለው ብለው አያምኑም አዳም ራሱ ነፍስ ነው እንጂ ነፍስ አለው ብለን አናምንም ነው የሚሉት ራሱ ነፍስ ይባላል ነው እና ከዛ ውጪ ደግሞ ያው ስላሴን አይቀበሉም በስላሴ አያምኑም ኢየሱስ የመጀመሪያው ፍጡር ነው ይላሉ የመጀመሪያው ፍጡር ማለት ሚካኤል ማለት ነው እናንተ የመላእክት አለቃ የምትሉትን እሱ ኢየሱስ ነው ነው የሚሉት ሚካኤል ማለት ኢየሱስ ነው መጀመሪያ የተፈጠረው ማለት ነው ና ብዙ ልዩነቶች አሏቸው ወደ ዝርዝር ደረጃው ከተመጣ ገነት በዚህ ምድር አይደለም ይሉት ገሃነም የለም እግዚአብሔር በእሳት አያሰቃይም ባሮቹን ገሃነም የለም ገነት ደግሞ በዚህ ምድር ላይ ነው ሁሉም ሰው ለራሱ ቤት ይሰራል በሰማይ ሆኖ የሚገዙት 144,000ዎቹ ብቻ ናቸው እነዚህ ደግሞ ቤዚክ የሆኑ ልዩነቶች ናቸው አንድ መጽሐፋቸውን ሳውዝ አፍሪካ ምናልባት የይሖዋ ምስክሮችን ካገኛቸው ጠይቃቸው አጠቃላይ የነሱን እምነት የሚገልጽ አንድ መጽሐፍ አለ ሰላም አለይኩም ወራህመቱላሂ ወበረካቱ ይስማል ኦኬ አቡ ሃይደር አንድ ጥያቄ ነበረኝ ሶንግ ኦፍ ሰሎሞን ላይ ቻፕተር 5 መጨረሻ ጥቅስ ቨርሱ ላይ በሂብሬኛ ማለት ነው እዛ ላይ መሐመድ የሚል አለ ግን ወደ እንግሊዝ ሲተረጉሙት መሐመድ የሚለውን አጥፍተውት ሌላ ነገር ነው የሚናገረው እና ግን ይሄንን እንዳለ በሂብሩ የተጻፈውን ኮፒ አድርጌው በጉግል ትራንስሌሽን ላይ ደግሞ ሄጄ ፔስት ሳረገውና ወደ እንግሊዝ ተርጉሞ ስለው ግን መሐመድ የሚለው ቃል አለ ያው መሐመድ ሳይሆን መሐመዲም ነው የሚለውና ያው በነሱ ቋንቋ መሐመድ ማለት ነውና ይሄ ነገር እንዴት ነው እነሱ ራሳቸው ሂብሪዎች ማለት ነው ያምኑበታል ወይ በመሐመድ አቡ ሃይደር ወጣ መሰለኝ ጠያቂው ለሱ ነበር ወይ ሲመለስ ጠይቃለሁ ኢንሻአላህ ማይክ ፍሪ السلام عليكم يا جماعه الخير انت تسمال السلام عليكم بارك الله فيكم سيستر او استاذ ابو هيدر وطوال ان شاء الله طرق ياكي سلونا تملسو اسكي جبا درس عندي انطبقو ياكيشن ارسمو استاذ ابو هيدر يجبا نو ان شاء الله عند جبا ياكيشن دغمش تايقوالش يا جماعه الخير اندي ناتو دانا ناتو سلام ناتو اندي توالاتو اندي تادراتو سلام ناتو وي ان شاء الله استاذ ابو هيدر جبا ቃል ኡስታዝ አቡ ሃይደር እህታችን ጥያቄ ጠይቃ ነበር ኢንሻአላህ እህታችን ያው መልሰሽ ጥያቄውን ለኡስታዝ አቡ ሃይደር ጥያቄ ነው ትሪብለ ጀዛኩምላህ ኸይር ኦኬ ኡስታዝ አቡ ሃይደር ኡሙና ኡሙ ጥያቄ ጠይቃ ነበር ኢንሻአላህ ማይክ ልተክላት ሰላሙ አለይኩም ወራህመቱላሂ ወበረካቱ ጥያቄ Song of Solomon ላይ ያለው ነበር አቡ ሃይደር የመጨረሻ verse chapter 5 ላይና ወስጀው
እንግሊዝኛው ላይ ሲተረጉሙት ማለት ነው ሙሐመድ የሚለውን አውጥተውት ያው ኦል ቱጌዘር ስዊት በሚለው ነው ያስቀመጡት። ግን እኔ ሂብራውኛውን ራሱን በራሳቸው ጽሁፍ ያለውን ኮፒ አድርጌ ጉግል ትራንስሌተር ላይ ሄጄ ፔስት ሳረገው ግን ሙሐመድም የሚለው አለ ራሱ እና ግን አሁን ለማወቅ የፈለግኩት ሂብሪዎች ታዲያ ይሄን ነገር ካላቸው እነሱም ቀይረውታል፣ ይሄ እንደ ባይብሉ በርዘውታል ማለት ነው ወይስ እነሱ ስለ መሐመድ ያላቸው አለይሂ ሰላቱ ወሰላም ስለ ነቢያችን ያላቸው አስተሳሰብ ምን ይላል? ምክንያቱም ቁልጭ ተብሎ ነው የተጻፈው በእነሱ ቋንቋ እና እሱም ማወቅ ነበር የፈለግኩት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ማይክ ፍሪ። وعليكم السلام ورحمة الله وبركاته. جزاك الله أمونيا. قدمي أيهودوش ينبياتنا عليه الصلاة والسلام كأندن يطلعتنا تشو نبينا تشون يوك ونكون انديت كعرب تمرت أبامي المكين ينت بطلعتنا تسميت يالتكتلوا تشو هزبوشنا تشو جيتاتنا الله بسورة البقرة ما أرافلت كتر سمانيا الزتين قطر سمانية زتين لي ولما جاءهم كتاب من عند الله كالله زنده هنا مسحف بمتع الله تشوكي زيلا مصدق لما معهم الناس زنده اللون تورات الرقاقات هنا كادوبت الكبال مالو وكانوا من قبل كذاب في تقن نبرو يستفتحون على الذين كفروا بان الزياب كادو تربت او تاوانوش يمي ما تصنوبت እርዳታ ነው የሚለምኑበት ነበሩ። ولما جاءهم ما عرفوا يا ያው فلما جاءهم ما عرفوا يا ያውቁት የነበረው መልእክተኛ ጊዜው ደርሶ ሲመጣ ግን ከፈሩ به በርሱ ካዱበት فلعنة الله على الكافرين يا الله ቁጣ በከሃዲዎች ላይ ይሁን ይላል። በጥቅሉ ደግሞ እነሱ ማለት በዚሁ ሱራ قطر سمانيا سبات لأي يتناقر والله يا أيهودو چن بحريسي قلت ولقد آتينا موسى الكتاب برغتم لموسى مسحف ستنو وقفينا من بعده بالرسل كبفتم ليلوش ملك تنيو چن اسكتلن وقفينا وآتينا عيسى بن مريم البينات لمريم لجل عيسى قلت تأمراتو چن ستنو وأيدناه بروح القدس بكدس منفس بجبريل ما برتانو أفكلما جاءكم رسول ملكتن يابمت الله شكو تغيري لاتشوال بما لا تهوى أنفسكم نفساتشو سميتاتشو زنباليتشو بماتو الدونقر ملكتن يابمت الله شكو تر استكبرتم حقا كما قبلت كورا لاتشو كذاس ففريقا كذبتم كفيلون دمو تستباب لاتشو وفريقا تقتلون كفيلون تقدل لاتشو هلا عند يحيى زكريا عينت مالتنا عندي عينت سناتشو باندك انمكو السبانة بيقدلو بتقزي هلا سلازيت اماما تولدوش ناتشو قرانم غير المغضوب عليهم يالاتشو مالتنا الله يتكوت طباتشو تولدوش ناتشو نبياتو تشاتشو نمي قدلو يما يكبلو مالتنا تادا اندزي هاينتو تشو سلا نبياتشن عليه الصلاة والسلام يتنقرو قدمت ملكوتاي مسافتلاي يالو تنبيتوشن يبرزالو ببال منم لقرمنا يقبام كزام مكو بباس ملكو يا الله ننكو ماننت يكادو ناتشو ليلاو يكرنا اراسات شو نند ليلاو سوادر قولون دي من ملكتوت كالم هزبي تليين سونا نايدا الميلوت ليلاو سو يتفترو انيان لياغلق لنو انيا اند ليلاو سو عيدا لنم كونو يميلوت ለዚህ አይደለ እንዴ በመጽሐፋቸው ላይ ራሱ ይሄ ሐሳብ መኖሩን የሚያሳየው? መጽሐፍ ቅዱስ ብሉይ ኪዳን ላይ 90% ማለት ይቻላል ወይም ከዛ በላይ እግዚአብሔርን ሲጠራው የእስራኤል አምላክ አይደል የሚለው? የሰራዊት ጌታ የእስራኤል አምላክ እግዚአብሔር ልክ የነሱ ብቻ እንደሆነ አድርገው ማለት ነው። ረቢ ለዓለሚን መሊክ الناس ኢላህ الناس እነዚህ በስፋት የሉ። ከዚህ አንጻር አላህ የተቆጣባቸው ህዝቦች ናቸው። እህቴ ተረዳሽኝ? ኡሙኒያ ግን አሁን ያልሽው በብራይስጡ መሐልየ ዘሰለሞን 5:16 ሚለው ነው። ያው የብራይስጥኛ ቋንቋ አልችልም አላየሁትም ምን እንደሚል። خير ምህራብ ማይክ ፍሪ። ሰላም አለይኩም ሰማል?
السلام عليكم. إني لما تيجي فلكوت إن وانجلاويان أردت وانجلاويان يوحناس ماتيوس ماركوس إن لوكاس ينسو أبا تشاتشو ماني بالا يو يمي تاوك أنا جرى اللي بمت أكودس ولتني هذا مو كذي بفيد بتام قويت على سيدا أيتشي كوندم شلتشي يتبالي وانجلاويان يعني. ويت أيتشي نبرانت كسوغارا من نسو ستكرانش يمشينا فازمامي أسايتو نبروسونا كذب هلا إسلام تكبره ويسمى هنا بيجو. السلام عليكم ورحمة الله. وعليكم السلام ورحمة الله وبركاته. يا مجمرة وطياك إيه أرات وانجيلا وينوش ماتيوس ماركوس لوكاسنا ساتي چرسو أل چرسو من دي أل چرسكو منيني مانو سال چرس እኔ ቀደም ጨረስኩኝ እኮ ቀደም ስለ አይሁዶቹ ተናገርኩኝና በመሐልየ ዘሰለሞን 5:16 ላይ ግን በዕብራይስጡ እንደዚህ ብሏል ብለሽ የተጠቀስሽው ግን የዕብራይስጥኛ ቋንቋ አልችልም እኮ አልኳት ስለሱ ግን እነሱ በአላህ መጽሐፍ ላይ እጃቸውን ያስገባሉ የሚለው ሊገርመን እንኳን አይገባም እንዲህ አይነት ፍጡሮች ናቸው ብዬ የተወሰነ ማብራሪያ ሰጥቼ ነበር አልሰማችሁኝም እንዴ አሁን በቃ የመሸ ሲመጣ ይሄ ኮኔክሽን የጆሆባን ነው የምትለኝ እንዴ አንቶኒዮ ምን ልጨርስልህ ብለ ነው ስለነሱ ውይይት አለህ እንዴ ከነሱ ጋር ወይ ጉድ ና ታዲያ በማይክ አካፍለና አንተም በማይክ የተወሰነ አካፍለን እና ወደ እህታችን ጥያቄ ሲመጣ ወንድማችን የጠየቀው ማቴዎስ ማርቆስ ሉቃስ እና ዮሐንስ አባታቸው ይታወቃል ወይ ነው ብለ የጠየቀኝ ለጊዜው አላስተውስም የአማርኛ መጽሐፍ ቅዱስ መዝገበ ቃላት ቤት ያለኝ አሁን ያው ባጠፊል ለፊቴ ስለሌለ እዛ ላይ ምናልባት ስማቸውን ከፍተን አባቶቻቸው ካሉ ማየት እንችላለን ግን ምንድነው ትርጉሙ አባቶቻቸው መታወቁ ቁም ነገሩ ስሙ ሳይሆን ባዮግራፊ ላይ ህይወታቸው ነው መታወቅ ያለበት በኢየሱስ ዘመን የነበሩ ሰዎች ናቸው ወይ አንደኛ ሁለተኛ ትክክለኛ የኢየሱስ አገልጋዮችና ታማኞች ናቸው ወይ እንዲህ አይነት ባዮግራፊ ካለ ክርስቲያኖችን ልንጠይቃቸው ይገባል ነው እና ስለዛ ስለ አባታቸው ስለ መናምን የሚናገረው ካለ መጽሐፍ ቅዱስ መዝገበ ቃላቱ ላይ አያለው ሁለተኛ የጠቀስከው ያው የዛሬ 11 አመት ነው ስንት አመት አካባቢ ካንድ ወንጌላዊ ማን ነው ስሙ ራሱ ተፈብኝ ካንድ ወንጌላዊ ጋር ስለሺ ያው ስለሺ ከሚባል ወንጌላዊ ጋር ተዋይተን ነበር እና ከመሳመል سنቀጥላለናልን ሰላት ደርሶ ሰላት ሰግደን መሳበልተን سنመለስ ከዚህ በላይ አልቀጥልም ማለሱ ፍቃደኛ አልሆነም በዛው ነው የተቋረጠው አልሰለመም እንግዲህ እስከዛኔ እስከማውቀው ተገናኝተንም አናቀም ምናልባት አላህ ሂዳያ ሰጥቶት መስጂድ ገብቶ እየሰገደ ይሁን ለጌታው አላውቅም አይዶን ኦኬ አዲስ ጣሊብ እንግዲህ አባታቸው አይታወቅም ካለም ዶክተር ኻሊድ ኦኬ ማይክ ፍሪ بسم الله السلام عليكم ورحمه الله وبركاته بارو ميدالاي مايك اگينچي نو انسيچي السلام عليكم ملكواچو ابو بلو امولافا مايكون علاسكو بتام قويا انا اند سون گفتو انت اندارگ بيين نتقواچو ابو بلو ان شاء الله يوداداچو الله بركه ارگاچو الله قوياچو مايك فري ان شاء الله مايك فري از امولافانا مريم الله زار انگلي جوماچون سراتاچو كتقبلات سوچ الله يادگك الله يدداچو الله بركه ارگاچو الله يقوياچو مايك فري السلام عليكم ورحمه الله وبركاته بسم الله بسم الله بسم الله السلام عليكم ورحمه الله وبركاته ام لافا علش عند عند سچين ام لافا ام لافا علش وردت اي خير استاذ اتاچن قد بتيقچو لاي كسماوت يا نبي سيريال لاي ተጨማሪ ማለት ፈልጌ ነው እሱም ምንድነው ጁሾች ያውቃሉ ወይ ስለ ነቢያችን ባለችው ላይ ጁሾች በከይበርና በየትሪብ ማከል በሚኖር በነበሩበት ጊዜ እነኛ ሶስቱ ጎሳዎች ማለት ነው የነቢያችንን ሰለላሁ ዐለይሂ ወሰለም መምጣት ይናገሩ ነበር ማለት ነብይ እንደሚመጣ ይናገሩ ነበር ነብይ ይመጣል እነሱ በየትርብ ሁለቱ የነበሩት ቆይ አንድ እሺ ኡስታዝ ማይክልስተ
سلام نو أنتونيو مايكل استه أستاذ. بسم الله بسم الله بسم الله. السلام عليكم ورحمة الله وبركاته. ويسبر اني ميرم عيد اللهم ميرمي 11 بلو بسمي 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 እየተነገደን ያለው እንዳትዋከቡ ሱብሃንአላህ በኔ ስም እያደረጉ ዛሩ ምን ታረግ ያለሽ አንዳንድ ሰው ምን ዲኮ ዛየንሽ ሚለኝ ሰው አለ ሁለተኛ ኢንቫይት ሲደረጉ በዛ በመይረሚ 11 ሲጋበዙ እኔ የመሰልኳቸው እየገቡ ይወጣሉ እና እኔ አይደለሁም ኢንሻአላህ እኔ አይደለሁም እዛው ስጀም ለጥፍ ያለው ሰው ማታለል ጥሩ እንዳልሆነ ሱብሃንአላህ አረ ነው ምን እንደሆነ ምን እየሰራን እንዳለ የግራ እየገባኝ ነው አንዳንዶቻችን ማለት ነው አላህ ቀጥተኛውን መንገድ ያሳያችሁ ኦኬ ኡስታዝ ጆሾች የነቢያችንን መምጣት ያውቃሉ ወይ ላለች ጉዳይ ላይ ከነቢያችን ሲራ የሰማሁት ለመናገር ፈልጌ ነው ኢንሻአላህ ታስተካክለኛለህ እሱ ምንድነው ጆሾች በከይበር ሴትል አድርገው ያው በትርብም እንደነበሩ እንደኛ ሶስቱ የጆሾች ጎሳዎች እና የሚገርመው ነገር በስደተኝነት መልክ መተው እዛ ሴትል አድርገው ለአንድ መቶ አመት ለአንድ ሴንቸሪ አመት ያህል ሴንቸሪ ታይም የአውሳና ከዝረጅን ጎሳዎች የመዲና ጎሳዎችን ያጋድሉ ያጋድሉ ነበር በጦርነት እንዲዋጉ ያደርጓቸው ነበር ነብያችን ሰለላሁ ዐለይሂ ወሰለም የትሪብ መተው ሴትል ካደረጉ በኋላ ከ13 አመት በኋላ የትሪብ ከመጡ በኋላ ነው እኩዋ ወንድማማችነት መስረመው መስርተው የአውስንና ከዝረችን ጎሳዎች አንድ ላይ በወንድማማችነት ያንን መቶ አመት ሲዋጉበት ሲጋደሉበት የነበሩበትን ጦርነት ያስቆሙት ስብሃንአላህ ይሄን አይነት የመሰለ ፕሮፊት ነው ያለን እና እነኚህ ሰዎች ግን ጥገኝነት ቡክተ ናስር በኢራቅ ውስጥ ሲገላቸው ሲጨፈጭፋቸው ከዛ ተሰደው መጥተው ከይበር ሴትል አድርገው የአረቡን ጎሳዎች እዛው በሀገራቸው በመሬታቸው ላይ ያጋድሉ ነበር ለመቶ አመት ካን ኢማጂን ዲስ እና እነኚህ ሰዎች ሆነው ነብይ እንደሚመጣ ይነግሯቸው ነበር በኋላ እነሱ አንድነታቸውን መስርተው በነቢያችን ወንድማማችነት እየኖሩ ሳለ ነብይ ይመጣል ፕሮፊት ይመጣል ወደ ፊታችን የሚመጣው ኖ ፕሮፊት ደግሞ ከኛ ጋር ይሆንና እናንተን ያጠፋል ብለው ያስፈራሯቸው ነበር አረቦችን ማለት ነው እና ነብይ አንድ ሌላ ኤግዛምፕል መምጣታቸውን ፕሮፊት እንደሚመጣ ያውቃሉ ግን ማን እንደሆነ አያውቁም ነበረ ነቢያችን እናታችን ሳፊያ የነቢያችን ሰለላሁ ዐለይሂ ወሰለም ባለቤት ሰላም በሷ ይሁንና የጁሽ ዲሰንደንት ነች እና ስለ አባቷ ስትናገር ነቢያችን ሰለላ አባቷ ስትናገር ጁሽ አባቷን ስለ ሶታ ስትናገር ለመጀመሪያ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ባየ ጊዜ ኦ አፉ በሉኝ አያቁም ነበረ ጁሽ ማን ነው ማን ፕሮፊት እንደሚመጣ ግን ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና ተሰደው ሲመጡ ከዛ በፊትም ያው ከአረብ ትራይብ ፕሮፊት መምጣቱን በሰሙ ጊዜ ሊቀበሉት አልቻሉ እነሱ የጠበቁት ከጁሽ ዘር እንዲመጣ ነበረ ለዚህ በቃ መቃወም የጀመሩት ማለት ነው ግን they know prophet is coming they were saying prophet እንደሚመጣ ይናገሩ እናንተን እናጠፋለን ይሄ prophet ከኛ ጋር ይሆንና እናንተን አረቦችን ያጠፋሉ ይሉ ነበር ማለት ነው እና ከዛ በኋላ ግን ያው ከአረብ ብሔር ነቢያችን በመውጣታቸው እሱ አልዋጥን ያላቸው ማለት ነው እና ያውቃሉ prophet እንደሚመጣ እና እናታችን ሳፊያ ስትናገር ለነቢያችን ሰለላሁ ዐለይሂ ወሰለም ባዩ ጊዜ ነአም የነቢያችን ሰለላሁ ዐለይሂ ወሰለም ኑራቸው ግርማ ሞገሳቸው በጣም የሚደንቅ ነበርና እሳቸውን በባየበት ጊዜ የደነገጠው ድንጋጤ በአላ አረሳውም ብላ የተናገረችውን ሰምቻለሁ ማለት ነው እና ያውቃሉ በሚገርመው ነገር
فول رايت مبتسطواچو كل حيماتواچون انديارامدو بيجدلو انكون كنسو عند مسلم بيغلاچو انكون تلك كل يونه فرد اندي ستاچو اينت يين يمسله عند اگر وسط يين يمسله حق اسقمطو نبياچن سلا ما بارر سيچلو معناتنو مدينه انتقطادرو مجدل سيچلو معنات يانن يونه ازنت بنسو لا اسق رهرهاي نورواچو يا كل مبتسطاو لس لالتنيو لاتشوم ايغرمم من اينت سووچ اندونو لنبي يسر يا اينت مبت سو تسطوت باند اگر است تمسغن بلو شي بلو مقمت ايچيلم گن انسو كهالا سيرا متنساچو اندو مچرشا لاي طورنت راسو ككايبر ليباررروبت يچالبت مكنيات هولو ياو ينسو اروغانتيس نا سبحان الله نبياچن ميدنقو يا علاماتو ازاني ለዓለማቱ ህዝብ የተላኩ መሆናቸው ይሄ ራሱ ትልቅ ትምህርት ነው ወላሂ እና ያውቃሉ ነብይ እንደሚመጣ ያውቃሉ ግን ከአረብ በመሆኑ አልዋጥላቸው ያለው እሱ ነው እነሱ የፈለጉት ከነሱ ማለት ነው ከነሱ እንዲመጣ ነው እና ይሄንን ተጨማሪ ሐሳብ ከተሳሳት አፍትልኛለች ሰማውትን እንግዲህ አንድ ቃልም ሼር ለማድረግ ብዬ ነው ልክም ከታል ተሳሳትም ይችላልው አፍትልኛላችሁ ማይክ ፍሪ السلام عليكم جزاك الله الاخت مريم ما شاء الله اهتوتش عبرتاتوات وندموتش عبابالا كلات جزاك الله ومصداقه قوله تعالى الذي هم الرقاقة وملاكاتنا الله بسورة البقرة مأراف لات متواربا سدست لا يتنقر والله مأراف لات كتر متواربا سدست الذين آتيناهم الكتاب يعرفونه كما يعرفون أبناءهم الال መጽሐፉን ተውራቱን የሰጠናቸው አይሁዶች يعرفونه ነብያችን አለይሂ ሰላቱ ወሰለም ነብይ መሆናቸውን ያውቃሉ የሚያውቁትም كما يعرفون ابناءهم ለክ ወንዶች ልጆቻቸው የራሳቸው ልጅ መሆኑን እንደሚያውቁት ከልጃቸው በላይም ያውቃሉ ጌታችን አላህ ነው የመሰከረው እንዲህ ወቀቱ ይያላቸው ለምን እንደዋል ሰለሙን ብላችሁ እንዳትጠይቁ وان فريقا منهم كالناس ውስጥ ግን የተለዩ ቡድኖች ليكتمون الحق وهم يعلمون ይሄ ነው ነታ ያውቁ ይደብቃሉ በቃ ስራቸው ይሄ ነው ሌላ አይደለም የሚፈልጉት ነገር ከራሳቸው ፍላጎት ከራሳቸው ስሜት ጋር እምሄድላቸው ነው አላህ ደግሞ ያው በዚህ አመጻቸው ምክንያት حقون ዘጋባቸው በነቢያት አንደበትም አስረገማቸው ቁርአን ሲናገር በሱረቱ المائده مأراف 5 قطر 78 ላይ لعن الذين كفروا من بني اسرائيل كبني اسرائيلዎች እነዚያ የካዱት ተረገሙ ይላል على لسان داوود وعيسى ابن مريم በዳውድና በመርየም ልጅ በኢሳ አንደበት ተረገሙ كالله رحمه ديرقو معناتنو لمن ذلك يهم هناو بما عصوا وكانوا يعتدون بما مصاچونا وسن بمالفاچو مكنياتنو 79ኛው ላይ كانوا لا يتناهون عن منكر فعلوه كميسروت مطفو سرا انكون አይከላከሉም ነበር ይላል አንዱ ሰርቶ ሲያልፍ እኔስ ካልሰራሁስ ምን አገባኝ አይነት ምንም አንዱ ሌላውን አይከለክልም በዝምታ ያልፋል ለቢእሰ ማ ካኑ يفعلون ብዙዎቹ የሚሰሩ ስራ ምንኛ የከፋ ነው ይላል 80ኛው ላይ ደግሞ ተራ كثيرا منهم كالنصوص ብዙዎችን ታያቸዋለህ يتولون الذين كفروا ان ذا يكادون سوچ ሲወዳጁ ለቢእሰ ማ قدمت لهم انفسهم ነፍሳቸው ለአኺራቸው ያስቀደመችላቸው ነገር ምንኛ የከፋ ነው انسخط الله عليهم الله بالنفس لا يمقطاتوننا وفي العذاب هم خالدون بجحنم سات زوتاريوچ መሆናቸው ይላል ይሄ ነው ባህሪያቸው حتى مشركوቹ ዘንድ አረብ ጣዖታዮቹ እየመጡ دينكم اهدى من الذين قالوا آمنا ይሉ አይደል ከነብዩ ሰሃቦች የተሻለ የናንተ ሃይማኖት እኮ ወደ ሐቅ ጎዳና የተመረ ነው እውነቱ የናንተ ነው እንዳትለቁ ብለ ጀነጅኑ አይደል حتى ሰዎችን ጥርጣሬውስ ለመክተት مشركوች ማለት ነው እስላምን የተቀበሉ ቅርብ ሰሃቦች እንኳን ተጠራጥረው እንዲወጡ ለማድረግ ምን ብለው እርስ በርሳቸው የመካከሩ ነበር ራሳቸው ኮ ነዛው እርስ በርሳቸው አሚኑ ቢልዚ ኡንዚላ አለይሂ ወጀሃነ ኻሪሏቸዋል
እዛው ራሳቸው አይሁዶቹ በዛ ወራአዩ በተወረደለት ነብይ ላይ የቀኑ መጀመሪያ አካባቢ አምናቹ ግቡ ሰልመናል በሉ እኮ ነው አምናቹ ግቡ ከዛስ ወክፍሩ አኺራሁ ትንሽ ቆይታችሁ ውጡ ይላሉ ሃይማኖቱን ለቃችሁ ለምን ለአለሁም ይርጂኡን እነዛም ሰሃባዎች እምነቱን ለቀው እንዲወጡ ምን ማለት ነው አይሁዶቹ የመጽሐፍ ሰው ስለሆኑ ማንበብና መጽሐፍ ስለሚችሉ አዋቂዎች ነበሩና ኢስላሙስ ከገቡ በኋላ ትንሽ ቆይተው ሲወጡ ለካ የወጡት ሃይማኖቱ ላይ የሆነ ችግር ቢያገኙበት ነው እንጂ አዋቂዎች አይደሉ ወይ ይከተሉታል ብለው ልክ የነሱን ሁኔታ አይተው እነዚህም ደግሞ ምን እንዲሉ ተከተለው እንዲወጡ የነሱ ተንኮል ምን ይቆጠራል ያው አላህ ከላይ ሆኖ ሁሉንም ይቆጣጣራል በራህመቱ በችሎታው በጥበቡ አለን እንጂ ተንኮላቸው ለሸር ለሸር ማን ይደርሳቸዋል ግን አላህን ማያዝ ከሁሉም አደጋ ይጠብቃል እንጂ እንዴ ግን ሴት ልጅ በእስልምና ሐዲስ መናገር ትችላለች ወይ ሮናልዶ አብዛኛው የነብዩ መሐመድ ሐዲሶች ለኛ የደረሱት አብዛኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተምህርቶች ወደኛ የተላለፉት በሚስቶቻቸው ነው በእና አይሻ በመሳሰሉት ወንድ ሰሃባዎች እንኳን ከሴቶች አይደለ እንዴ ሲማሩ የነበረው ምን ነው ወገናችን ሴት አትናገር እኮ የሚለው መጽሐፍ ቅዱስ ነው አንደኛ ቆሮንቶስ 14:34 ከፍተህ ይው አንደኛ ቆሮንቶስ ምዕራፍ 14 ቁጥር 34 ላይ መጽሐፍ ቅዱስ ምን እንደሚል ተመልከት ምንድነው የሚለው ሴቶች በማህበር ዝም ይበሉ ህግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውምና ቀጥሎ 35 ምን ይላል ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ ነው የሚለው እና እስልምና የሚለው ሴቶች መናገር ይችላሉ ማስተማር ይችላሉ ቁም ነገሩ ግን ህግና ስርዓት ይጠብቁ ነው በቃ ለምሳሌ አንድ እህቴ በማይክ ላይ ሆና እስላማዊ ጥያቄ ስትጠይቅ ወይ ወንድሟ የረሳውን ነገር ልታስተውስ ስትፈልግ ድምጿን ግን ብታቆላምጠው አይፈቀድም እዚህ ጋር ስርዓት መጠበቅ አለበት ولا تخضعن بالقول الى الله በንግግር አትለስልሱ ለምን فيطمع الذي في قلبه مرض ቀልቡ ላይ ትንሽ በሽታ ያለበት ሰው ደግሞ ሌላ ነገር ይከጅላልላ ወንድ ደግሞ ስሜቱ ደካማ ነው የመጨረሻ እንደ ሴት ራሱን መቆጣጠር አይችልም ስለዚህ አንድ ባነጋገር ይሄን ነገሮች ህግ ያበጃል እንጂ ሴት አትናገር ማለት እኮ ዱዳ ትሁን ማለት እኮ ነው ታዲያ ለምንድነው አላህ ምላስ የፈጠረላት ትናገር አልተከለከለችም ህግና ስርዓት ግን አለው የወንድ ድምጽ የሚያሳድረው ተጽኖና የሴት ድምጽ የሚያሳድረው ደግሞ ትክክ እኩል እንዳለ ሆነ እናንተም ታውቁታላችሁ ለዚህ አይደለ እንደ ያ የድሮ ዘፋኝ ሲዘፍን አይኗ ነው ጥርሷ ነው የገደለኝ ይላል አይደል እንዴ በአይንና በጥርስ መግደል ይችላሉ ማለት እኮ ነው አደራ ዘፈንክ እንዳትሉኝው ታክሲ ያስገደደን ስለሆነ ነው ይሄን እየዘፈንኩ አይደለም እና እስልምና ህግን አበጀ እንጂ ሴት ልጅ አትናገር የሚል አልሰማሁም እስከዛሬ አይ ዘፋኙን አላቀውም ማን እንደሆነ እንጂ እንደ ወንድማ ኢማም ሆና በታሰግድ ሴት ልጅ ወንድን ማን ሰላት ይሰግድ ነበር ቁርአን ላይ ደግሞ ድምጽ ያምራል በደንብ ተደርጎ ሲቀራ ለካ አንድ ጊዜ ለቀልድ እንደ ተባለው ማለት ነው ሴቷ ኢማም ሆና አሰግዳ ወንድሞችን እዚህ ሀገር ቤት ወደ ሆነው ክልል አካባቢ ላይ ነው ለቀልድ ነው የተባለው ግን ሴቶች ሴት ነች ወንዶችን ኢማም ሆና አሰግዳ ከጨረሰች በኋላ ማሻአላህ አቦ ድምጽሽ እንዴት ያምራል እንዲህ ሲሏት እሷ ሙቀት ተሰማትና አይ እናንተ ዛሬ እንዲያላችሁ እንደውም ዛሬ ውዱ ሳይኖረኝ ነው እንጂ ያሰገድኳችሁ ውዱ ይያለኝማ ባሰገዳችሁ ምን ተሆኑ ነበር አለች እና እስላም ሴቶችን አይጨቁናቸው ደሞ እኮ ከኛ በላይ አላህ ያዝንላቸው እንዴ እሷ አይደል እንዴ ፈጠራቸው እነት ለሴት መብት እኛ ከአላህ በላይ እኛ ነን እናስብላቸው የፈጠራት አላህ ረስቷት ስለመብቷኛ ተቆርቋሪ ልንሆን እንዴ በምን አይነት ጭንቅላት እንደሚታሰብ ነው እንጃ ምን ማለት ነው እስቲ የፈጠራት አላህ ያላዘነላትን እኛ እናዘነላታለን እንደዚህ አይነት አስተሳሰብ ሊኖር አይገባም ስለዚህ አላህ ከማንም በላይ አዛኝ ነው ለባሮቹ ውዱእ ማለት ያው የትጥበት ስነ ስርዓት ማለት ነው ቅድስት የትጥበት ስነ ስርዓት ከሰላት በፊት ሙስሊም የሚያደርጋቸው የትጥበት ስነ ስርዓት ይባላል ውዱእ አረብኛ ቋንቋ ስለሆነ ነው በያ ወንድማችን
ያለ ውዱእ ሰላት የለም። አዎ ሰላት የለም። ኢብኑ ኢስላም ሁሉም ያውቀዋል። ለቀልድ ሲጠቀሙት የተናገሩት ነው። መጀመሪያ ቀልብ ሊታጠብ ይገባል። ልብ አላህን ብቻ በማምለክ ከጣዖት አምልኮ መንጻት አለበት። ቀጥሎ ደግሞ ሰውነታችን ከነጃሳ ከርኩስና ከቆሻሻ ነገር ንጹህ መሆን አለበት። በሶስተኛ ደረጃ ደግሞ ልብሳችን መጽዳት አለበት። አራተኛ የምንሰግድበት ቦታ የነጻ መሆን አለበት። ማይክ ፍሪ በያ። السلام عليكم ورحمة الله وبركاته. جزاك الله خيرا استاذ ابو حيدر. ያሁኑ ጥያቄ ኢንሻአላህ ከቶፒኩ ጋር የሚቃረብ ነው። ለነብዩ መሐመድ صلى الله عليه وسلم ነው በባይብል ላይ ኢንሻአላህ። እንግዲህ እኔ ጥያቄ የሚሆነው ከኢየሱስ በኋላ ከነብዩላህ ኢሳ በኋላ መልእክተኛ አልመጣም፣ ነቢ አልመጣም አይደለም ማለቴ። ነቢ ሰለላሁ ዐለይሂ ወሰለም ናቸው የመጡት፣ ሌላ ያየነው ነቢ የለም። እና እዚህ ላይ ከወንድሞችህ መካከል እንዳንተ ያለ ነቢ አስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝሁትንም ቃል ሁሉ ይነግራቸዋል። በስሜ የሚናገረውን ቃሌን የማይሰማውን ሰው እኔ በቀልለታለሁ። ኦሪት ዘዳግም 18 ከ18 እስከ 22 እና አሁን ይህንን ትንቢት ክርስቲያኖቹ ለነቢዩ ሰለላሁ ዐለይሂ ወሰለም መሐመድ አይደለም ትንቢቱ ካሉ ለማን ነው የሚሉት? ይሄ ትንቢት ለማን ነው የሚሉት ካሉትስ ያ ነቢይ መጥቷል ወይ ከኢየሱስ በኋላ? ይሄ ነው ጥያቄ ያልገባኝ። ጀዛከላሁ ኸይረን ኡስታዝ ማይክ። ኦኬ፣ ይሄ ትንቢት ለኢየሱስ ነው የሚሉት ወገኖቻችን ብዙ ጊዜ ስንጠይቃቸው እንደ ሙሴ ያለው ነብይ ማን ነው ስንላቸው ኢየሱስ ነው ይሉናል። ግን እኛ ጥያቄያችን ታዲያ ኢየሱስ ነብይ ነው ወይ ነው። አንዳንድ ኦርቶዶክሶች ጋር ግን ተወያይቻለሁ፣ ኢያሱ ነው እንጂ ኢየሱስም አይደለም ይላሉ። አንቶኒዮ የምታውቀው ነገር አለ በዚህ ጉዳይ? ይሄ ለኢያሱ የተነገረ ነው። ኢያሱ ማለት ከሙሴ በኋላ የመጣ ወጣቱ አገልጋይ ማለት ነው። ያው በሙሴም ጊዜ አገልጋይ ነበር፣ የጦር ጃንደረባ የሆነው ኖ አይ ዶንት ኖ። ኦኬ። እና አንዳንዶቹ እንደዛ ይላሉ፣ ኢየሱስ ያነብለ ወይ? አዎ ያነባል። ቃሌንም በአፉ አደርጋለሁ ከሚለው ጋር ልታገናኘው ነው? እኛ እኮ አሁን ትልቁ ጥያቄያችን ነብዩ መሐመድ አለይሂ ሰላቱ ወሰላም የትንቢት ድሃ መሆናቸው ላይ አይደለም። እንደው ቁም ነገሩ በእነሱ ሐሳብ ሄደን ለኢየሱስ የተነገረ ትንቢት ነው ካልን እንዳንተ ያለ ነቢይ ብሎታል አይደል? ሶ ኢየሱስ እንደ ሙሴ ያለ ነቢይ ነው ወይ ነው ጥያቄያችን። አዎ ይሉናል። ግን ያው ምን ይደረግ፣ ነቢይም ነው፣ ሰውም ነው፣ ካህንም ነው፣ ጌታም ነው፣ እግዚአብሔርም ነው፣ አብም ነው፣ ወልድም ነው። ሁሉን ቻይ አይደለ? ሁሉ በሁሉ ነው። በቃ ይሄ ነው እኮ አሁን በቃ ሁልጊዜ ግራ የገባን ነገር ሁልጊዜ ሩማችን ላይ የምንሰማው እንጂ መች እንትን ይላሉ። ነብይ መሆኑን ካጸደቁልን በኋላ እሺ ለምን አምላክ ትሉታላችሁ ስንላቸው ይሄ በስጋው ነው፣ ይሄ በመንፈሱ ነው፣ ይሄ በዚህ ነው። አይ ዶንት ኖ እንዴት አንደርስታንድ እንዳደረጉት። እንግዲህ ሁሉ በሁሉ ነው፣ ፈጣሪም ነው፣ ፍጡርም ነው። ደግሞ ያው የሰሞኑ ዜና አይደለ፣ በተለይ ከሐዋርያት ቤተክርስቲያን አፖስቶሊክ ቸርቾች የምንሰማው ኢየሱስ ፈጣሪም ነው ፍጡርም ነው። ባይ ዘ ወይ ማርያም ምን ወለደች በሚለው እንደማይስማሙ ታውቃላችሁ አይደለ? ማርያም ምን ወለደች በሚለው ሰው ነው የወለደችው ወይስ አምላክ ነው የወለደችው በሚለው ልዩነት እንዳለም ታውቃላችሁ። ኦርቶዶክሳውያን ወገኖቻችን አምላክን ወልዳለች ነው የሚሉት፣ ሌሎቹ ደግሞ ሰው ነው የወለደችው ነው የሚሉት። አንቶኒዮ እናንተ አምላክን ወልዳለች አይደለም የምትሉት? ሰው አምላክ ሆነ፣ አምላክ ሰው ሆነ በተዋህዶ ትላላችሁ። ስለዚህ ማርያም አምላክን ወልዳለች፣ እመ አምላክ ተብላም ትጠራለች ነው የምትሉት። እመ አምላክ። ፕሮቴስታንት ወገኖቻችን ግን ማርያም ሰው ነው የወለደችው፣ አምላክ አይደለም ሰው ነው የወለደችው ነው የሚሉት። እንግዲህ እዚህ ሩም ውስጥ ያው ፕሮቴስታንቶች ካሉ ማስተባበል ይችላሉ፣ አይደለም እንኳ ካሉ ግራ ስለገባቸው ነው። ታዲያ አንቶኒዮ ና ወደ ቀኝ አምጣቸዋ። ግራ የገባውን እኮ ተባብሮ ወደ ቀኝ ማምጣት ነው እንግዲህ አሁን ያለው። ኦኬ፣ ማይክ ፍሪ። ኩም ወራህመቱላሂ ወበረካቱ። ይሰማል? እሺ፣ እኔ እንኳ ከተሰማ
አንድ ጥያቄ ነበረኝ። ማለት ጓደኛዬ ናት የጠየቀችኝ። ክርስቲያን ናት እና ምን አለችኝ፣ ያው በአንዳንድ ሁኔታ ስንነጋገር ማለት ነው፣ እኛና እናንተ ሙስሊሞች አሁን አሁን ለምንድን ነው የምንጋጭ ስትለኝ፣ አሁን አሁን የምንጋጨው እኛ ድሮ ስላልተማርን አሁን ስለተማርን ነው። ለዛ ነው። ድሮ ግን ምንም ስለማናውቅ ምንም ነገር አንልም፣ ለዛ ነው የምንጋጭ ስላት፣ አይ ያንን ትተን ግን ገነትን አይቶት የመጣ የለም እና ገነትን አይቶት የመጣ ስለሌለ ለምን በዚህ አይቶት የመጣ የለም ብለን ሁላችንም ተስማምተን አንኖርም ማለችኝ ስትለኝ፣ በእናንተ እኔ እንጃ፣ በእኛ ግን አይቶት የመጣ ነቢይ አለ ነግሮናል፣ ረሱል አለይሂ ሰላቱ ሰላም ብዬ በማውቀት ከተሳሳትኩ አስተካክለኝ አልኳት ማለት ነው። እና በእናንተ አላውቅም እና በእነሱ ስለ ጀነትና ስለ ጀሀነም የሚናገር እንትን አላቸው ካላችሁ እስኪ አንድ ሩም አለ ገብቼ እነግርሻለሁ ብያት ነበር። ይህን ለመጠየቅ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ማይክ ፍሪ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ጀዛኪላህ እህታችን፣ ከቻልሽ ለምን እሷን ጋብዘሻት አንቺ ጋር ሆና እዚህ ሩም ውስጥ መታ መጠየቅ ትችላለች። ከሁሉ በፊት እኛ ትልቁ ጥያቄያችን አላህ ካዘጋጀው ጀነት ውስጥ ገብቶ ለመቆጠር ምን አይነት ሰው መሆን ይጠበቅብናል ነው ከሁሉ በፊት። እና ጀነትና ጀሀነምን በተመለከተ ቁርአን እንዳብራራው መጽሐፍ ቅዱስ አንድ አስረኛውንም አልተናገረም ማለት ይቻላል። ቅዱስ ቁርአን በሰፊው ነው የዘረዘረው ጀነት ውስጥ ስላሉ ጸጋዎች፣ መንፈሳዊ የሚሆን አካላዊ ጸጋዎች። ከመንፈሳዊ ጸጋ ብንነሳ አላህን ማየት፣ የሱን ውዴታ መቀበል፣ ሰላምታውን መስማት፣ ለዘላለሙ የሱን ቁጣ ዳግመኛ አለማየት የመሳሰሉት መንፈሳዊ ጸጋዎችን ይገልጻል። ወደ አካላዊ ደግሞ ሮናልዶ ጥያቄ ካለ እጅ አውጥተህ ፕሊስ በማይክ ጠይቅ፣ ካልሆነ እኔ ሎቢ ላይ የሚጻፈውን ሁሉ ማስተናገድ አልችልም። ይቅርታ ወገናችን፣ ከቻልክ ኦን ዘ ማይክ መጠየቅ ትችላለህ። እና እንደዚሁ ደግሞ ወደ ስጋዊ ጸጋዎች ስንመጣ መብላት፣ መጠጣት፣ ለምሳሌ በዱንያ ላይ ሚስቱ የነበረች ሰው በእምነት አንድ ላይ ከሞቱ ያ ቤተሰብነት፣ ባልና ሚስትነት በጀነት ውስጥ አብሮ መቀጠል የመሳሰሉ ልዩ ልዩ ጸጋዎች አሉ። ይሄ ነው ተብሎ በአንዴ ተዘርዝሮ የሚያልቅ አይደለም፣ እጅግ ሰፊ ነው ነው መጽሐፍ ቅዱስ በዚህ መልክ አያስተምርም። ሌላው ይቅርና ሰው ገነት የሚገባው በአካሉ ነው ወይስ በመንፈሱ ብቻ የሚለው ይለያያቸዋል። መቼ ጋራ አቋም አላቸው? ሰው ራሱ ሪዘራክሽን ዴይ መቀስቀስ በአካል ነው ትንሳኤ ሙታን ወይስ በመንፈስ ነው? ይሄም ልዩነት ያለው ነጥብ ነው። በእነዚህ ራሱ ገና አልተስማሙበትም ነው። ግን አንቺ ስታመጫት ቤዚክ ከሆኑ ነጥቦች መነሳት አለበት። ጀነት መኖሩን ብትነግሪያት ምንድን ነው ጥቅሙ? ከሁሉ በፊት ፈጣሪ አምላካችን አላህ አንድ ነው። የፈጠረን እሱን ልናመልከው ነው፣ እሱን ልናመልከው ልንገዛው ነው። እሱን በፈቃደኝነት አምልከ ነው ደግሞ ከኖርን ጀነትን ኢንሻአላህ ይሰጠናል ነው። ሰብር አድርጎ እንደ ያ ጀማዓ በፕራይቬት አንዳንድ ወንድሞችን አናግሬ እመጣለሁ። ማይክ ፍሪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ አቡ ሀይደር ፕራይቬት ላይ ስለሆነ ኢንሻአላህ ከጥቂት ሰከንድ ደቂቃዎች በኋላ ይመለሳል። ያ ጀማዓ እስከዛ እስቲ አንድ አጠር ያለች ግጥም እዚሁ አሁን ጫር ጫር ያረኳትን አነብላችኋለሁ። ቡና ሻሂ ምናምን ተገባብዙ። ያ ጀማዓ አብሽሩ። ረመዳን ደረሰ ይላል የግጥሙ አርዕስት። ረመዳን ደረሰ መጣ ምስርች ረመዳን ደረሰ መጣ ምስራች፣ አፉ ተባባሉ ስሙኝም ሰዎች። ረመዳን ደረሰ ራህመት ያለው ወር፣ ኩርፊያና ጥል ይቅር እንነጋገር። ረመዳን ደረሰ ምንድነው ዝምታ፣ ልቤ በጣም ጓጓ ፈካ በደስታ። ረመዳን ታላቁ የዓመት ወራት፣ ሙስሊሞች ጠበቁት ሆነው በጉጉት። ረመዳን ደረሰ እረ ተሰብሰበው፣ አፉ መባባሉን ካሁኑ አስበው። አይዞህ አትሟማም አፉ ለማለት፣ የሰይጣን ተግባር ነው ኩራት የሚሉት። ሙስሊም ተሰብሰበው በአንድነት ተነሳ፣ ወደ ኋላ ትተህ ያለውን ወቀሳ። በዱንያ ላይ ሳለህ አኺራን አትርሳ፣ በአንድም ቦታ ላይ ነው ሐጅ የሚደረገው።
ارى تسبسبو قلبن اتبتعت نو ياندنت جمدون اتبك اتال اللاو الله نامزجن مسلم لا درجة بدعاهم برتا لساكا منيوت رمضان درس مندنو زمتا لدعاة زقاج اقومه سموتا رمضان درس رمضان كريم اللهم يدرسن بطينا سلام جزاكم الله خيرا كاونوا عفو كبابالو يا جماعة رمضان درس اميل ملك تعالو بكمنا سمواتشو تنشنا كانك عند تلو قال ابن حبشة ان شاء الله تياكي نوروال انجدي يا جماعة استاذ ابو حيدر يلم تياكي وانجدي لما تأيك ان شاء الله استاذ ابو حيدر سيملس ጥያቄዎችን እናቀርባለን እስከዛ ድረስ የምትሉን ነገር ካለ ማይኩን እለቃለሁ جزاكم الله خيرا በጣም አመሰግናችኋለሁ ኢንሻአላህ جزاكم الله خيرا الله ይወደዳችሁ الله እንድንዋደድ ያድርገን الله ኡስታዝ አልገባማ ፕራይቬት ነው መሰለኝ ፕራይቬት ኡስታዝ አቡ ሃይደር አለ ካለ አንድ አንደስተኝ ኡስታዛችን جزاك الله خير استاذاچن بسم الله አንደኛ ጥያቄ አው አይ አንደኛ ጥያቄ ቢሳሁን ለምሳሌ እንዲ ልናገር ፈልግ እዚ بسم الله ብቻ ነው ማለት ያለብኝ بسم الله الرحمن الرحيم ማለት የለብኝም መሰለኝ እንደዛ ሰምቼ ነውና بسم الله والصلاه والسلام على رسول الله بسم الله الرحمن الرحيم ማለት የለብኝም እንደዚህ እውነት ነው ትክክል ነው እሱን እንድታስረዳይ ነው ሌላ ግን ዋናው ጥያቄ ልጠይቀ ይፈልጋት አሁን እንዲ ልናገር ስል አሁን እንዲ የተለያየ አንድ ኡስታዝ ምን አለ እንዲ ሲናገር بسم الله ነው ምን ነው بسم الله الرحمن الرحيم አንልም አሁን እንዲ በቃ ተፋልቶክ ላይ ለምሳሌ በእንደዚህ ዳዋ ለማድረግ ሳይሆን ወይተለያየ ቦታ ሳይሆን ለዚህ ብቻ بسم الله ነው ምንለው بسم الله الرحمن الرحيم አንልም አለ እና ወሰላቱ ሰላም አለ رسول الله ነው ምንለው አለ ፓልቶክ ላይ እንደዚህ እንዲ ሰው ይዛል አይደል ማይክ እንደዛ የተለያየ አክሽን ሲያደርጋይቶ ማለት ያለብን بسم الله ብቻ ነው بسم الله الرحمن الرحيم አንልም አለ እና ወሰላቱ ሰላም አለ رسول الله ብቻ ነው ምን ነው አለ እኔ እንጃ እኔ ግልጽ ነው ትረዳኛለህ ብዬ ነበር አፉ በለኝ ዋናውን ጥያቄ ልጠይቅ ምንድነው ዋናው ጥያቄ እኛ እንደ አንድ ሙስሊም ያ ማለት በደንብ ቁርአናችንን ኪታባችንን በደንብ የማናቅ ማለት ነው እንደኔ አይነቶቹ እንዴት ነው ማድረግ ያለብን አሁን በሱናው በረሱል ሰለላሁ ዐለይሂ ወሰለም መራሚን ኩሙንከረን ፈሊገይሩ ቢዲሂ ፈኢለም የስተጢፈ ቢሊሳኒሂ ፈኢለም የስተጢፈ ቢሂ ቀልቢሂ ወዛሊከ አዳኡል ኢማን የሚለው ማለት ነው አንዳችሁ ሙንከር ነገር ስታዩ በእጃችሁ ተከላከሉ በእጃችሁ ካልቻላችሁ በመላሳችሁ ካልቻላችሁ በቀልባችሁ ጥሉ ይህ በቀልባችሁ መጥላት የኢማናችሁ ድክመት ነው አሉ በሌላ ደግሞ ሐዲስ ደግሞ كلكم راين وكلكم مسؤولون عن رعيته ሁላችሁም እረኛ ናችሁ በረኝነታችሁ ትጠየቃላችሁ ሁላችሁም የዲን ሐላፊነት አለባችሁ በዲን ሐላፊነታችሁ ትጠየቃላችሁ ምትለውን ሐዲስ ሰምቼ በግሌ አንድ ነገር ሐሳብ መስጠት አለብኝ ስል እሰጣለሁ እንደገና ደግሞ ምን አስባለሁ ምናልባት ደግሞ ያለችኝ ውቀት ኢምንት ስለሆነች እሳሳታለሁ እሳሳታለሁ ያላቅሜ ማንኛውም ሐሳብ ለማለት ነው እንደዛ ባደርግ እሳሳታለሁ በማለት ደግሞ እነዚህን ሁለቱን እንዴት ነው ማቀራረብ የምችለው ዝም ብል ሶብር ባደርግ በጣም ጥሩ ነው ነገር ግን ሐሳብ ባለመስጠት እጠየቃለሁ በሌላ መልኩ ደግሞ ለምሳሌ አሁን እዚሁም ላይ ቢሆን ለምሳሌ ማንኛውም ቶፒክ እኔ ሶፍራ አድርጌ አንድ ነገር ዝምታን በመርጥ በጣም ደስ ይለኛል ማለት ነው ምክንያቱም ስለማላቅ ወይ ደግሞ ኮንፍሊክት ለመፍጠር ወይ አቃለው ብዬ ሳይሆን የሆነ ሐሳብ ብሰጥ
بوزيتيف بونا ملكو اسبي ما درغو نو اون اندزا لا لا مادرغ زمتا ممرطو سفر مادرغو بتام يتشالو نو نغر جن كليلا وغن كادمين لمثالي الناسو وان صبر مادرغاچو باند نغر بتام ترو نا بلهنت يالو سرا نو نغر جن سهتت بيفطر لمثالي بونا كيز بمانينيوم كيز مالت نو سهتت بيفطر ማን ነው አሁን ተጠያቂ የሚሆነው በዲኑ አሁን ስለማላቀኔ ለምሳሌ አንድ ነገር ዝምታን ምናልባት ልሳሳት ይችላልው ብዬ አላህ ያለም ብዬ በተውና ያ ነገር ባለመጠየቄ ወይ ባለማድረጌ እጠየቅበታለሁ ወይ በዲኑ እቺን የህክማን ያጥማችንንና የህክማን ሂደት ብታብራራልኝ ለማለት ያህል ነው አላህ ዘንድ ከመጠየቅ በሚለው ብቻ በዚች በሁለት ሐዲስ እንደ አላህ ደግሞ ባወቃችሁት ነገር ትጠየቃላችሁ ስላለም በቁርአን እቺን ሐዲስ ብቻ ሰምቼ ዝም ብዬ በሆነ ነገር እንጠላጠልና ልናገር ሐሳብ ልሰጥ እሞክራለሁ ኸይር በሆነ አስተሰብ ማለት ነው ስለዚህ እኔ ባለማወቄ ዝምታን በመርጥ ሰብር ባደርግ አላህ ያለም ብዬ ዝም ብል ይሄ እንደ ኸይር ይታሰብልኛል ወይስ እንደ ስህተት ይታሰብብኛል በሌላ መልኩ ደግሞ እንዴት ነው خير በሆነ መልኩ የመወያየት የመነጋገር ድፍረት የማወያየት ሂደት እንዴት ነው መፍጠር የሚቻለው ከዚህ ወጣ ባለ ደግሞ እንዴት ነው መፍጠር በማንኛውም ሂደት ላይ ረጋ ባለና ሙሉ ኮንፊደንስ ሙሉ አዳብ ባለው መልኩ እንዴት ነው መነጋገር የሚቻለው እንዴ እንዴት ነው ለነቀረጽ የሚገባንኛ የሚለውን ሂደት ሰሃቦችን ምናምን ካላቸው የዲን አካሄድ ምን ያህል ላኢላህ ኢላላን መሐመድ ረሱልላን ይዘው በጣም ለኡነት ለምናምን እንደዛ ግልጾች የሚወያዩ ሹራ የሚያደርጉ ነገር ግን ብዙ ህክማ አላቸውና እነዚህ ነገሮች አፉ በለኝ ምናልባት ካምታታው በጥያቄዎችን ምን እኔንም ሆነ እኔን መሰሎች ምን ትመክረናል ምናልባት ከተረዳኝ ሐሳቤን እነዚህን ብትመለስልኝ ህክማውን ምን ማድረግ እንደሚጠበቅብ ብትመክረኝ በጣም ጀዛከላህ ኸይር ማይክ ለኡስታዛችን ማይክ ፍሪ ሰላሙ አለይኩም ወራህመቱላሂ ወበረካቱ ይስማል አቡ መሐመድ ማሻአላህ ኮኮባችን ገጠመ ነው የሚባለው ውሃ እየጠጣህ ነው ወይስ ስትል ውሃ እየጠጣሁኝ ነበር ውሃው መሃል ላይ ገብቶ ነበር መሃል ደርሶ ነው የሚባለው እና ተናገር እኮ ስትለኝ አሳከኝ እኮ ውሃ እየጠጣህ ነበር አለኝ እራት ገና እየበላሁ ነበር ማሻአላህ ኢብኑ አባስ አንተም እየጠጣህ ነበር እንግዲህ አብረህ ተከተባ ሀቢባችን ጥያቄው በርግጥ በጣም ነው ያሰፋው ሐሳቡን አንደርስታ እንደለማድረግ የመጀመሪያው ነጥብ ግን አልገባኝም ምን አይነት ሰው እንደሆነ ዊስፈራውን በልቼ ጨርሻለሁ እና ቢስሚላህ ነው የሚባለው ቢስሚላሂ الرحማን الرحيم አይባልም ያለው ምን ለማለት እንደፈለገ አልገባኝም كل امر ذي بال لا يبدا ببسم الله فهو ابتر ብለው ነብያችን صلى الله عليه وسلم ግምት የሚሰጠው ቁም ነገር ያለው ነገር ሁሉ በጠቅላላ በአላህ ስም ካልተጀመረ በረካው የተቆረጠ ነው ብለዋል الرحمن و الرحيم የአላህ ስሞች ናቸው قل ادعوا الله او ادعوا الرحمن ايما تدعوا فله الاسماء الحسنى الى الله بسم الله ብቻ በሉ بسم الله الرحمن الرحيم አትበሉ የሚለውን ከየት እንደመጣ አዲስ ነገር ስለሆነ አይ ዶንት ኖ ምንጭ ብትጠይቀው ጥሩ ነው ያው አጠቃላይ በሁለተኛው ነጥብህ ላይ ያየሁት ነገር ምንድነው ኩልኩም ራኢን የሚለው ላይ ነው ነጥቡ ያው ተነጠነው ሁላችሁም ረኞች ናችሁ ወኩልኩም መስኡሉን አን ራኢየቲሂ እያንዳንዳችሁ ደግሞ ስለረኝነታችሁ ትጠየቃላችሁ ተብሏል እና ይሄ ማለት ባለብን ሐላፍትና ተጠያቂ መሆናችንን ነው የሚገልጸው ለምሳሌ ወንድ የሆነ ሰው በቤቱ ጉዳይ ተጠያቂ ነው ሴትም ልጅ እንደዚሁ ባለባት ሐላፍትና ይጠየቃል እና አንተ በሩም ውስጥ ስለ አንድ ነገር ጠይቀህ ወይ የሆኑ ነገሮችን ተመልክተህ
በዛ ነገር ላይ እውቀቱ ስለሌለኝ ብለህ ዝም ብለህ መቀመጥህ አያስጠይቅህም ያስመነዳሃል ምን ሰከተ ነጃ ነው ጸጥ ያለ ሰው ራሱ ነጃ ይወጣል ነገር ግን ለጉዳዩ መፍትሄ መስጠት እየቻልክ በዛ ነጥብ ላይ እውቀት እንዳለህ ውስጥህ እየተሰማህ ያንን እውቀት መግለጽ እየቻልክ ሳትገልጽ በዝምታ ከሄድክ ግን ይሄ ያስጠይቃል ምክንያቱም ወለተስአሉነ የውመኢዚን አን ነዒም ብለዋል አላህ ስለሰጠን ጸጋ ስለእያንዳንዱ መጠየቁ አይቀርም በተለይ ደግሞ መን ሱኢለ አን ሸይኢን ስለሆነ ነገር ተጠይቆ እውቀቱ እያለው ፈከተመሁ የደበቀው ሰው ነገ የውመል ቂያማ በእሳት ልጓም ይለጎማል ነው የተባለው አላህ ይጠብቀንና ግን እማታውቀው ነገር ላይ ጥንቃቄ መውሰድ ግን ይሄ ራሱ የኢስላም አንድ ባህሪ ነው الله بقرانه ولا تقف ما ليس لك به علم لو قتل الله النجر اتكتل سلازي باند بما ناقو قدي لاي بدفرت تناغرو ايلنم شريعتنا ما ناقو لا اناقم نو بقى علاوقم اسجددوا ياوقم اندميبالو امناقو نجر لاي جن كونتريبيوت مادرج مرباراب اللبن يدرشاچنن موطات يهولاچنم جد نو كن يوقت متن من ياهل نو يميلوم سم تايمز يوسنوا البلغ عني ولو ايه بلوا النبي صلى الله عليه وسلم كن يسمعچوت انديتن ملكت انديتن ماحساب بيون استلالفو نو كنبي عليه الصلاه والسلام يمتا ملكت مهونن كاوقننا كارغاغتن اندم بيون يماستلالف قداج يالبن نو اندم بيون ما ناقو نغر لاي كن مقطب طرو نو زم مالت بوتاون لمياقو سوش ملكك عالموش متتو መስመር እንዲያስይዙት ማድረግ አለብን ወላሁ አለም ሙንከርም ያየ ነገርስ ካለ ከመሐከላቹ ከነዚህ ከሶስቱ አንዱን ይጠቀም ሲባል እኮ ያው ያንን መንገድ የሚችል ከሆነ ነው አለበዛ ሊያበላሽውም ይችላልላ በጉልበት በኃይል ቀይራለሁ ብሎ የባሰ ሌላ ችግርስ ቢገባስ ህክማን መጠቀም ደሞ ያው ያሊሞሽ ባህሪ ነው ወላሁ አለም እና መሽቷል ደሞ ከሌሊቱ 7 ሰዓት ከ7 ደቂቃ ስለሆነ መውጣቴ እየተቀረበ ነው ያ ጀማዓ جماش ليلي تلفون استاذ ابو راشد جبتوال السلام عليكم بلنا الاستاذ مايك فري السلام عليكم